ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ ተመልካቾቻችን፣ ይህ ኦርቢት ሚዲያ አውትሌት ነው። ከሚዲያ አውትሌት ኦርቢት ልዩ ዝግጅት ይዘን ቀርበናል። ከልዩ ዝግጅቱ ጋር ታጅሮ ላምቤቦ፣ ያዕቆብ ያታኔ እና ወንድማገኝ ማቴዎስ ቆይታ እናደርጋለን። በዛሬው ቆይታችን ሰፋ ያለ ውይይት ምክክር የምናደርግበት ርዕሰ ጉዳያችን ወደ ትግራይ ክልል ይወስደናል። በትግራይ ክልል በወቅታዊነት እንግዲህ እጅግ በጣም አወዛጋቢ፣ እጅግ በጣም አከራካሪ የሆኑ ክስተቶች መኖራቸውን እናውቃለን። በአጠቃላይ የክልሉን ፖለቲካዊ ሁኔታ እንዲሁም ሀገራዊ ፖለቲካችንም ከዚሁ ጋር አያይዘን የምናይ የምንመለከት ይሆናል። እስከ ፍጻሜው ከኛ ጋር እንድትቆዩላችሁንም በአክብሮት እንጋብዛችኋለን። ሀሳብ፣ አስተያየት፣ ጥያቄና ጥቆማ ካላችሁ በውስጥ መስመር በአስተያየት መስጫ ሳጥንና በኢሜይል አድራሻችን ልታደርሱ ትችላላችሁ። የዘወትር ዝግጅታችንም እንዳያመልጣችሁም በፍጥነት እንደርሳችሁም የደወል ምልክቷን ተጫኑ። እንዲሁም በቋሚነት አባል መሆን የምትችሉበት አማራጭም ስላለ ኦርቢት ሚዲያ አውትሌት ዩቲዩብ ቻናል በመግባት ጆይን የሚል ሊንክ አለ። እዛ ሊንክ ላይ በመጫን አባል በቀላሉ መሆን ትችላላችሁ። አባል ስትሆኑ በሱፐር ስቲከር፣ ሱፐር ቻት እና ሱፐር ታንክስ ከጎናችን ልትቆሙም ልታበረታቱም ጭምር አማራጭ አለ። ስለዚህ በዚህ ከጎናችን እንድትቆሙ እንድታበረታቱን በአክብሮት እንጠይቃለን፣ እናሳስባለን። የዛሬውን ዝግጅት በቀጥታ እንጀምራለን። ያዕቆብ ወንድማገኝ እንዴት አረፈዳችሁ? እግዚአብሔር ይመስገን። እንዴት ናችሁ ታዩና ወንድማገኝ? የተከበራችሁ አድማጭ ተመልካቾቻችን በያላችሁበት የከበረ ሰላምታችን ይድረሳችሁ። እንግዲህ ዝግጅታችንን መጀመር እንችላለን። ሰላም ታጁና ያዕቆብ፣ እንደምን ዋላችሁ? እንደምን አረፈዳችሁ? ሰላም አድማጭ ተመልካቾቻችን፣ በእኔ በኩልም የፕሮግራም መጀመር እንችላለን። ታጁ መልካም ወንድማገኝና ያዕቆብ አመሰግናለሁ። እንግዲህ ለተመልካቾቻችን የዛሬ ርዕሰ ጉዳያችንን በስፋት በጥልቀት አልገለጽኩትም። በእርግጥ እንግዳም ጉዳይ አይደለም። የትግራይ ክልል ወቅታዊ ፖለቲካ ሁኔታ ሁላችንም የምናውቀው ነው። ተመልካቾቻችን ማወቅ ስላለባቸው በአሁኑ ወቅት ትግራይ ክልል ውስጥ ምን አይነት ክስተቶች አሉ፣ ምን አይነት ሁኔታዎች አሉ የሚለውን በጥቂቱ በአጭሩ በግልጽነት ወደ ተመልካቾቻችን አቀርባለሁ። ይኸውም እንግዲህ በአሁኑ ሰዓት በክልሉ ፓርቲ ህወሓት ውስጥ ከፍተኛ የሚባል ክፍፍል ተፈጥሮ ፓርቲው ለሁለት ተከፍሎ እንግዲህ የክልሉ ሌላውንም ስጋት ውስጥ የከተተበት ሁኔታም አሉላችንም እናውቀዋለን። ይሄ ክፍፍል እንግዲህ እዚህ ምስል ውስጥ ካሉት ሁለት ሰዎች የፈጠሩት ነው። አንደኛው ዶክተር ደብረጽዮን ገብረ ሚካኤል ናቸው። ሌላኛው ጌታቸው ረዳ ናቸው። ሁለት እንግዲህ ህወሓት ከፍተኛ ሹም ናቸው። ዶክተር ደብረጽዮን ገብረ ሚካኤል የህወሓት ሊቀመንበር ሲሆኑ ጌታቸው ረዳ ደግሞ ምክትላቸው ናቸው። እንግዲህ ልዩነቱ ክፍፍሉ የተፈጠረው ባለስልጣናት መካከል ነው። ምክትላቸውና ዋና ሊቀመንበሩ የፈጠሩት ውዝግብ ነው፣ ክርክር ነው። በአሁኑ ሰዓት የክልሉን ህዝብም ከክልሉ ውጭ ያለውንም ህዝብ እጅግ በጣም እያነጋገሩ ያነታረቁም እያወዛገቡም የሚገኙት። ከዚ ጋር በተያያዘ ደግሞ በሁለቱ መካከል የተፈጠረው በተለይ ሽኩቻው ህወሓት የሚያካሂደው ወይንም ድህነት ብሎ ያካሄደው ጠቅላላ ጉባኤ እንዳይካሄድ የሚል እና መካሄድ አለበት የሚል ግሩፕ ተፈጥሮ እንግዲህ በሁለቱ አባላት መካከል ከዛም ሰፋ ብሎ ህዝቡ መካከል ከፍተኛ ስጋት ፈጥሮ ነበር። ነገር ግን ሁለቱም በየራሳቸው ደግሞ ስብሰባም አድርጓል አይተናል ብዬ ተስፋ አድርጋለሁ። ባለፈው ህወሓት ስብሰባ ማድረጉን በመለከት እንግዲህ በተመሳሳይ ዝግጅት አሰናድተን ወደ ተመልካቾቻችን ማቅረባችን ይታወሳል። በዛው ዝግጅታችን ስብሰባን በመለከት ሰፋ ያሉ ጉዳዮችን አንስተናል። በዚሁ ስብሰባ ደግሞ ምን አይነት ውሳኔዎች ሊተላለፉ ይችላሉ? ውሳኔዎቹ ብልጽግና የሚቀበላቸው ናቸው? የማይቀበላቸው ናቸው? ለትግራይ ህዝብ በራሱ ደግሞ ምን ያህል ፋይዳ ያላቸው ውሳኔ ሊሆኑ ይችላሉ የሚለውን በስፋት አንስተን ተመልክተን ነበር። እንግዲህ ከዛ በመቀጠል ደግሞ በጌታቸው የሚመራውም ኃይል ክልሉ ውስጥ መቀሌ ከተማ ሌላ ስብሰባ በራሱ ማድረጉ እጅግ በጣም አነጋጋሪም አስቂኝም ሆኖ ያለፈ ጉዳይ ነው። ይሄኛው እንግዲህ ጠቅላላ ጉባኤ አካሄደው ጠቅላላ ጉባኤ ነው። ድህነት የሚባለው ወይም ህወሓትን ማዳን አላማው ያደረገ ጉባኤ አድርገዋል። ከዚህ በተቃራኒ ደግሞ ጌታቸው ረዳም ትግራይ ወዴት እየተጓዘች ነው የሚለውን ወደኋላ ነው ወይስ ወደፊት ነው ወይስ በነበረችበት ዝም ብላ እየተሽከረከረች ነው የሚለውን በመመልከት ስብሰባ አድርገዋል። በዚህ ስብሰባ የትግራይ ተወላጅ ምሁራኖችም
ሐሳባውያንም የተሳተፉበት ስብሰባ ነበር። በዚህ ስብሰባ እንግዲህ ከህዋት ቱባ ባለስልጣናት ከሚባሉት ከሚታወቁት ጻድቃን ገብረትንሳኤም ጭምር የሚገኙ ስብሰባ ነበር። እዚህ ምስል ላይ እንደምንመለከተው ሌሎችም ከፍተኛ የህዋት መስራች የነበሩት ከፍተኛ ባለስልጣን የሚሆኑት ሰዎች የተካፈሉበት ስብሰባ ነበረ። በጌታቸው በኩል የተካሄደው ጠቅላላ ጉባኤ የተባለው በዶክተር ደብረጽዮን ገብረ ሚካኤል የሚመራው ደግሞ ከዚሁ ተሰብሳቢ በቁጥርም በይዘትም እጅግ በጣም ሰፋ ያለ የህዝብ ቁጥር የያዘ ሆኖ የተካሄደ ስብሰባ ነው። በዚያ ስብሰባ እንግዲህ በርካታ የህወሓት አባላት ከሁሉም ትግራይ አካባቢዎች መሳተፋቸውን ገልጸዋል። ነገር ግን መሳተፍ ያልቻሉትም አሉ። መሳተፍ ያልቻሉት ደግሞ የጌታቸው ኃይል እንዳይሳተፉ ዘመቻ በመክፈቱ እንዳይሳተፉም ጅም በማስነገሩ ከአንዳንድ ትግራይ ክልል አካባቢዎች፣ ዞኖች፣ ወረዳዎች ተሳታፊዎች አባላት መገኘት አለመቻላቸውንም ገልጸዋል። ሌሎቹ ደግሞ ችግር ያለባቸው ናቸው ተብሎ የሚታወቁ አካባቢዎች ራያ አካባቢ፣ ጸለምት አካባቢ እንዲሁም ጠገዴ አካባቢ ህዝቡ ገና ሙሉ በሙሉ መደበኛ ህይወቱን መኖር ስላልጀመረ በርካታ ተፈናቃዮችም ወደ አካባቢያቸው ስላልተመለሱ እነዚህን ሰዎች በሀሳብነት እንግዲህ የዚሁ ጉባኤ አካል ናቸው በሚል ይዟቸው ያለፈበትም ሁኔታ አለ። ይሄ ሁሉ በሚሆንበት ደግሞ በአጠቃላይ ትግራይ መሆን ትግራይ ተወላጆች ውስጥም ውጭም ያሉት በሁለቱም ኃይሎች ላይ ከፍተኛ የሚባል ተቃውሞ ማስነሳታቸውንም በተለያዩ አጋጣሚዎች ስንመለከት ቆይተናል። በሌላ በኩል የህወሓት ክፍፍሉ ቅድም እንዳልኩት ውጥረት መፍጠሩ እንዳለ ሆኖ በሁለቱም ጎራ የተሰለፉ ኃይሎች ደግሞ ወደ ግጭት ሊመስል ወደ ሁኔታ ውስጥ እየገቡ እንዳሉ እያየን እየተመለከትን ነው ያለ ነው እና የፖለቲካ በአሁኑ ሰዓት እጅግ በጣም አንስተብል ወይም ያልተረጋጋ የሚባል ደረጃ ላይ እየተሸጋገረ መሆኑን ነው እያየን እየተመለከትን የምንገኘው። ህዝቡ ያለበት ወቅታዊ ሁኔታ ሁላችንም የምናውቅ የሁለት ዓመቱ ጦርነት እንግዲህ ካቆመ ገና ቅርብ ጊዜ ነው። ስምምነቱ ተደርጎም ሙሉ በሙሉ ተግባራዊ መሆን ባልቻለበት፣ ፌደራል መንግስትም ተግባራዊ ለማድረግ ዝግጁ ባልሆነበትም፣ ፈቃደኛ ባልሆነበትም፣ ህወሓት ደግሞ ይህን ማስፈጸም የመከታተል ኃላፊነት ያለበት ሆኖ ይህን መከታተል እና የህዝቡን ሰላም ደህንነት ከሁሉም በፊት ማረጋገጥ በሚገባ በጌታቸው ረዳ የሚመራው የምሁራን እና የትግራይ ጉዞን የሚመለከት ጉዳይ የሚሆን እጅግ በጣም አንገብጋቢ ባልሆነበት እንደዚህ አይነት ክፍፍል ፈጥሮ በየራሳቸው ጉራ መጓዝ መጀመራቸው እጅግ በጣም ተስፋ የሚያስቆርጥም ነገር ሆኖ ተገኝተዋል። ስለዚህ እነዚህን ጉዳዮች በስፋት እናያቸዋለን፣ እንመለከታቸዋለን። በአጠቃላይ ለሀገርም ሊተርፍ የሚችለው ነገር ምንድን ነው? ከነዚህ ከሁለቱ ጎራዎች እንቅስቃሴ እንደ ሀገር ኢትዮጵያ ሊታተርፍ ምንድን ነው? ሊታጣ የሚችለው ነገር ምንድን ነው የሚለውንም እንመለከታለን። ስለዚህ ለዚህ እንግዲህ በቅድሚያ የትግራይ ክልል ወቅታዊ ሁኔታውን ፖለቲካዊ ሁኔታውን በአጠቃላይ መመልከት አስፈላጊ ስለሚሆን ጅማሪያችንን ከዛ ነው የሚ አሁን በቀጥታ ወደ ያዕቆብ አልፋለሁ። ያዕቆብ፣ አሁን ትግራይ ክልል ውስጥ እየተካሄደ ያለውን የፖለቲካ እንቅስቃሴ እንዴት አየኸው? እንዴት አገኘኸው? እንዴት ስትገልጸዋል ከምለው ልጀምር። ኦኬ፣ በትግራይ ክልል እንግዲህ በጣም አነጋጋሪ የሆነ እና አወዛጋቢ የሆነ የሁሉም ሰው አይኖች ወደ መቀሌ እንዲመለከቱ ያደረገ ክስቶችን እያስተናገደ ይገኛል ክልሉ። ያም አንደኛው ጉባኤ የህወሓት ጉባኤ ይካሄድ አይካሄድ የሚል ውዝግብ ተፈጥሮ ይሄንን ውዝግብ አልፎ ድርጅቱ ጉባኤውን እያካሄደ ይገኛል። በሌላ ወገን ደግሞ ሌሎች እንቅስቃሴዎችም ይታያሉ። የክልሉ ፖለቲካ በአጠቃላይ በውጥረት ውስጥ ያለበት ሁኔታ ነው ያለው። ከስርም የሚታዩ ሌሎች ምልክቶች አሉ። ይሄ ጉባኤ ይካሄድ አይካሄደው ከሚለውም ባሻገር ሌሎች ምልክቶችም እየታዩ ነው መሬት ላይ እና በአጠቃላይ ውጥረት ነው ያለው በትግራይ ክልል በአሁኑ ሰዓት። ሁለቱም ጎራ ነው ያለው። ሁለት ጎራ አቅማቸው ተመጣጣኝ አይደለም። ኦፍኮርስ እኔ በአቅም እያወዳደርኩ አይደለም፣ ግን ያው እንደ ጎራ የተነሱ ኃይሎች ናቸው። ስለዚህ እንደዛ ነው። አሁን የውጥረት ሰዓት ውስጥ ነው ያለው። ህዝቡ ተጨንቋል። ህዝቡ መጀመሪያ ይሄ ነገር እንዲህ አይነት ውጥረት እንዲሰፍን
ይሄ በአመራሩ መካከለ የተፈጠረው ክፍተት እንዲሰፋ ከፍተኛ ሚና ሲጫወት የነበረው አክቲቪስት ባለማወቅ በማህበራዊ ሚዲያ በተለይ ብዙ ሲጽፍ ነበር። አንዱን ወግነው ሌላውን በደንብ አርጎ እንድጠላ እና ስሙን እንድጠላሽ ሲሰራ የነበረው ሁሉ አሁን ወደ መደንገጥ ነው የዞረው። ምን ላይ ነው ያደረስነው? ምን ውስጥ ነው የገባ ነው ብሎ ድንጋጤ ውስጥ የገባበት አግባብ ነው የምታየው በአሁኑ ሰዓትና እንግዲህ ይሄ ነው ወደ እንደዚህ አይነት ነገር ያለ በጥንቃቄ ካልተያዘ መጨረሻው በኋላ ማንንም የማይቆጣጥረው ነው። አሁን እንግዲህ መሸሽ ነው። ይሄ ነገር ተበላሽቷል። ስለዚህ እየሸሸ ነው። ያን ያደረገው ኃይል ማህበራዊ ሚዲያ ላይ በጣም ሲያጧጥፈ ነበረው። እስከ PhDም ያለው ሊሆን ይችላል፣ ዶክተርም ሊሆን ይችላል፣ ማስተርስም ያለው ሊሆን ይችላል። ግን የሁሉም ሰው ፖለቲካ ግንዛቤ እኩል ስላልሆነ ፖለቲካ አንድ አርሶ አደር ከአንድ ፕሮፌሰር በላቀ ደረጃ ሊገነዘብ የሚችልም ጉዳይ ስለሆነ የግድ ፕሮፌሰር ስለሆነ ፖለቲካን ያውቃል ማለት ስላልሆነ አሁን ይሄን ነገር በደንብ ፍትፍቶ እዚህ ጋር ካደረሰ በኋላ ምንድነው ይሆነ ያለው ወደምል ወደ ድንጋጤ ገባ። ድባቡ ይሄን ነው ይመስለው። ምን ላይ ነው ደረሰው? እንግዲህ ነገሩ አሁን እንትን ብሏል። በርግጥ ወደ አንድ መስመር ይመጣል ምል እንትን አለ እኔ እይታ። ምክንያቱም ህዝቡ ንቁ ህዝብ ነው። እንደዚህ በአንድ ካፈርቋ ይመልሰኝ ምል አይነት አይደለም። ደም ጉዳት ያደረሰበት ህዝብ ነው። ወደ ባሰ ጉዳት ላለ መሄድ ወደ አንድ እንትን ይላል ምል ምልክቶችም ጭምር ያያየን ስለሆነ ነገ ውስጥ የተደበቁ ነገሮችን እየፈለፈሉ ያወጡ ናቸው። አሁን ከላይ ላይ ሲባል ነው ጽግናው ስርዓት ሲወረውራቸው የነበሩ አጀንዳዎች ሲያሰርጻቸው የነበሩ በሰው አይምሮ ውስጥ በተለያየ መንገድ ሲያሰርጻቸው የነበሩ መልእክቶች የፕሮፓጋንዳ መልእክቶች ምን ያህል ዳሜጅ እንዳደረጉ ኦሬዲ አሁን ሰው ወደ መገንዘብ እየመጣበት ያለ ሁኔታ እያየው ነው። እና ግን ነገሩ ኦሬዲ አስደንጋጭ ነው። በዚህ አይነት ደረጃ ይሄን በተጎዳ ህዝብ በተፈናቀለ በሚሊዮኖች በተፈናቀለ በጣም በመቶ ሺዎች በተገደለበት ወጣት ለግላጋ ወጣቶች ምንም እዚችን ዓለም ህይወት ያላጣጣሙ ለግላጋ ወጣቶች ህይወታቸውን ሰውተው አሁን ያሉት ባለ ስልጣናት እንዲኖሩ ባደረጉበት አካላቸውን አግሎ ቁጭ ባሉበት ህክምና ቁጭ ባሉበት ሌሎችም አሁንም ቢሆን ለዝብስ ብለው መሰራ ተሸክመው ቁጭ ባሉበት እንድዚህ አይነት ሐላፊነት ይጎደለው ለወንበር ለስልጣን እንድዚህ ሐላፊነት ይጎደለው ነገር ስለማግባታቸው በጣም አሳዛኝ ነው። ይወደቁት ነገራችን ላይ ትዝብት ላይ ነው። ከውጭም ከውስጥም አደገኛ ትዝብት ላይ ነው ራሳቸው የነጣሉትና ባጭሩ እኔ አሁን እየሄደ ያለውን ነገር እንግዲህ ጉባኤው ውስጥ ምናልባት በኋላ የምናነሳቸው ነገሮች ይኖራሉ። ጉባኤው ያው አወዛጋቢ ነው እንደተባለው አወዛጋቢ ጉባኤ ነው። ከህጋዊነቱ ማንጻር ከፌደራል መንግስት ፍላጎት ማንጻር ከወቅታዊነት ማንጻር ከታይሚንግ ማንጻር ከብዙ ነገሮች አንግል ማየት ይችላል። አወዛጋቢ ሊሆን የቻለበት ምክንያቶችና ጉባኤው ቀጥሏል። በዚህ አይነት ውዝግብ ውስጥም ቀጥሏል። አሁንም የተሰጡ ናቸው አሳይቶ እየመጡ ነው። ግን እየጠራ እየሄደ ያለ ነገር ያይመስለኛል። እኔ ኦቨርኦል ሳየው ያው ጉባኤው ብዙዎች ያልተሳተፉ አሉ። ቀደም አንተ እንደጠቀስከው ያልተሳተፉ አካባቢዎች አሉ፣ ባለስልጣናት አሉ። በምን አግባብ ያልተሳተፉት እነዚህ ሳይጋበዙ ቀርተው ነው ወይ ተጋብዘውም ሳይፈልጉ ቀርተው ነው ወይ ወይስ ሌላ ጫና ነበረባቸው እንዳይመጡ ያደረጋቸው ምንድነው የሚለው ነገር ራስን ችሎም የሚታይ ነው። ጉባኤ ማድረግ አለማድረጉ ለህወሓት የሚያስገኘው ፋይዳ ምንድነው? ከፌደራል መንግስት ጋር በሚኖረው ግንኙነት ላይ የሚፈጥረውስ ተጽዕኖ ምን ይሆናል የሚለውን ነገር በብዙ መልኩ የሚታይ ሊሆን ይችላል። ጉባኤው ግን ቀጥሏል። እንግዲህ ነገ ምናልባት ወይ ተነጎዲያ ነገ የሚጠናቀቅ ይመስለኛል። ካልሆነ ነገ አካባቢ ነው የተባለ ያለው እየወጡ ያሉት መረጃዎች የሚያሳዩት። በእኔ በኩል እንግዲህ ለጊዜው ይሄንን ይመስላል። ምናልባት በኋላ በጉባኤው ሂደቶች ላይ አንዳንድ ዝርዝር ጉዳዮች ላይ አንዳንድ ነጥቦች የማነሳ ቢሆንም አጠቃላይ ግን ይሄንን ይመስላል።
መልካም ያቆብ አመሰግናለሁ። ወንድማገኝ ወደ አንተ ልለፍ። እስኪ የክልሉን ፖለቲካ በመመልከት አጠር ያለ ምልከታን ካስቀመጥክ በኋላ ወደ ሌሎች ጉዳዮች እናልፋለን። እስኪ ያለህን ምልከታ የክልሉ ፖለቲካ ምን ይመስላል፣ ወዴት እየተጓዘ ነው የሚለውን ነገር ታስቀምጥ። ወይ እንግዲህ እንደ አጠቃላይ ከታየ የክልሉ ፖለቲካ አሁንም ከውጥረትና ከመነጋገሪያነት ብዙም አልተለየውም እና አሁንም የገጠመው ነገር እንግዲህ በራሱ በድርጅቱ በራሱ ውስጥ መሆኑ ደግሞ ከዛ ውጪ ሌሎች ኃይሎች ያን እንደ ጥሩ እንደምቹ ሁኔታ ከመጠቀም ሁኔታ ጋር ተያይዞ ተጨማሪ ችግሮችን በክልሉ ላይ የሚያስከትል እንቅስቃሴ ነው። አጠቃላይ እንግዲህ ጉባኤው እየተደረገ ነው። እየተደረገ ቢሆንም አጠቃላይ የጉባኤው ውሳኔዎች ምን ምንድን ናቸው የሚሉ ትላልቅ ውሳኔዎች ይጠበቃሉ። ነገር ግን ያ ውሳኔ በፌዴራል መንግስቱ ተቀባይነት ይኖረዋል አይኖረውም የሚለው ያው ግልጽ ጉዳይ ይመስለኛል። መጀመሪያም እንግዲህ በምርጫ ቦርድ በኩልም በኮሚኒኬሽን በኩልም በመንግስት ኮሚኒኬሽን በኩልም የተሰጡ መግለጫዎች የትኛውም አይነት ውሳኔ ቢሆን ተቀባይነት እንደማይኖራቸው የሚያመላክቱ ነገሮች ይታያሉ። ይህን ተከትሎ ደግሞ በላይ እጅግ በርካታ አስቸጋሪና አሳሳቢ የሆኑ ተጨማሪ ሰብአዊ ቀውስን የሚሉ ጉዳዮች ይፈጥራሉ። ሌላው ደግሞ ፌዴራል መንግስቱ ድርጅቱን እና ክልሉን ነጥሎ ማየት አለመቻሉ ነው። ይህም ራሱን የቻለ ስጋት ፈጥሯል። በሱ ላይ እና ያለበትን ችግር ከፓርቲው ጋር መጨረስ አለበት ነው የሚለው ህዝቡ ሌላ ጉዳይ ነው። ስለዚህ አይነት ሌሎች አስጊ ጉዳዮችም ኋላው በርካታ መዘዞችን ይዞ ሊመጣ የሚችል ነው። በሌላ መልኩ ደግሞ የራሱ የድርጅቱ ውሳኔ ራሱ የሚጠበቅ ነው። ድርጅቱ እንግዲህ ቅድም ያዕቆብ እንዳለው እንዲህ አይነት አብረው ታግለውም ብለው ለአንድ ዓላማ ከቆሙ በኋላ ለስልጣን ሽሚያ የሚመስል አይነት ንትርክ መሰረታዊ ዓላማውን የሳተ ነገር ይዋልና ከዚህ አንጻር እጅግ ታሪካዊ ከባድ ተጠያቂነት ነው የሚኖርባቸው በየትኛውም ኃይል የቆሙት። ምናልባት እንግዲህ ይህ አይነት አካሄድና እንቅስቃሴ ያው ድርጅቱን ሊያዳክምና ሊችል ይታወቃል። በሌላ መልኩ ደግሞ እንግዲህ ምናልባት የራሱን የሆነ ደግሞ የማጠናከር ሂደትም ሊኖረው ይችላል። ግን በአመዛኙ ድርጅቱን የሚጎዳበት ሉናው ላይ የተጋረጡ በርካታ መዘዞችን ይዞ ሊመጣ እንደሚችል እገምታለሁ። በእኔ በኩል ያለኝ ይሄ ነው። ማገኝ አመሰግናለሁ። እንግዲህ የህወሓቱ ጉባኤ እንግዲህ ስያሜውም ጭምር ድህነት ነው የምለው ድህነት ጉባኤ ነው የምለው ጠቅላላ ጉባኤ መባሉ በእርግጥ እዚህ ወቅት አስፈላጊ ነው አይደለም የምለው ህወሓትን እንዴት አሳስቦት እንደሆነ አላቅም። ድህነት የምለው እንግዲህ ማለት መደበኛ በሚባል ደረጃ ስብሰባዎችን ሲያደርጉ መሪ ቃልን መርጦ የሚደረግ አይነት መፈክር አውጥቶ ወይንም መሪ ቃል አውጥቶ ስብሰባ ማድረጉን እንግዲህ እያየን እየተመለከትን ያለ ነው እና ማለት ጠቅላላ ጉባኤ ነው ወይስ ድህነት ጉባኤ ተብሎ አስዩ የትኛውም ድርጅት የትኛውም ተቋም የትኛውም ቡድን ሊያደርገው የሚችለው አይነት ወይንም ልክ የጌታቸው ረዳ አይነት ቡድን አይነት የሚያደርገው ስብሰባ ነው? እዛ ጋር ትንሽ ግር ያለ ነገር አለ። በርካታ ሰዎችም ተወዛግበዋል። ብሔራዊ ምርጫ ቦርድም ማዕከላዊ መንግስትም ጠቅላላ ጉባኤ ይካሄዳል ብለው እንግዲህ ህዝብን እንደ ህዝብ ጦርነት እናውጃለን ብለው ሲያስፈራሩ እንደነበር ጉባኤውን ደግሞ ምንም ተቀባይነት አይኖረውም ብሎ ምርጫ ቦርድም ስዜት እንደነበር ሁላችንም እናውቀዋለን። ድነት ብሎ የሚደረገው ስብሰባው ጭብጡ ምንድን ነው? ጠቅላላ ጉባኤ ነው ወይስ እንደ ፓርቲ ዘወትር የሚደረግ አይነት ጉባኤ ነው የሚለው እስኪ የተወሰነ ግም ይፈልጋልና ምንድን ነው ድነት ማለት ምን ማለት ነው? ያዕቆብ። ኦኬ
በተደጋጋሚ ህወሓት በዚህ አመት ሙሉ አንዳንድ ለ30 ቀን ጭምር ከዛም በላይ ለምንረዝሙ ቀናት ጉባኤ ሲቀመጥ ነበር። በዚህ አመት እንደምናስታውሰው እና ወቀሳ ሁሉ ሲደርስበት ነበር። ከትግራይ ተወላጆችም ከጠላትም ከወገንም ማለት ነው። በተለይ አንዳንድ ህወሓትን የሚጠሉ ሰዎች ምንድነው ስራቸው እንትን ብቻ ሆነ ስብሰባ ብቻ ሆነ ዝም ይችላልሱ የምሉም ነበሩ። የትግራይ ተወላጆችም በዚህ ልክ ህዝብ ረስታችሁ ስብሰባ ያላችሁ 30 ቀን ትቀመጣላችሁ ያሉ የተቹ ነበር። የፌደራል መንግስትም ኢቭን ጠቅላይ ሚኒስትሩ ራሱ ተማሩበት የሆነ ጊዜ መግለጫ አውጥተው ጠቅላይ ሚኒስትሩ ሳይሆን በቃል አቀባዩ በኩል የበለገሰት ሁሉ ጽህፈት ቤት ባወጡት መግለጫ ላይ ነው። አንድ ጊዜ በጽሁፍ ባወጡት መግለጫ ላይ 60 ቀን ሙሉ ስብሰባ የሚቀመጥ የህዝብን ችግር ረሳ በሚል ወቅሰው ነበረ። በዚያን ጊዜ ጭምር ድርጅታችንን ለመድረክ ማብቃት ወደ መድረክ መመለስ ወደ ትግሉ መመለስ በትክክለኛ ቁመና አድነን ድርጅታችንን አድነን መድረክ እናብቃ የሚል መፈክሮች ያላቸው ስብሰባዎች ሲካሄዱ ነበር። በተከታታይ በተካሄዱ ስብሰባዎች ማለት ነው። በየታችኛው መዋቅርም እንደዚሁም በክልል ደረጃ ባካሄዱ ስብሰባ። ይሄ ማለት ምንድን ነው የሚያመላክተው? ድርጅቱ ለስድስት ዓመታት ጉባኤ አላካሄደም። ጠቅላላ ጉባኤ አላካሄደም። በነበሩት ችግሮች ምክንያት ነው እንግዲህ ሊዘገይ የቻለው። አሁን ጉባኤ ባለማካሄዱ በተጓደሉ አመራሮች መካከልም መተካትም አልቻለም በህጋዊ መንገድ። ይህም ብቻ ሳይሆን በደከማቸው አመራር መካከል ምናልባት ስራ ላይ እያሉ ድክመት የሚታይባቸው ድካም የተሰማቸው አመራሮችም ካሉ እነኚህም የማሳረፍ ኃላፊነት የድርጅቱ ሆኖ ሳለ በነበረው ሁኔታ ግን አልቻለም። ብዙ አይነት አመለካከቶች እና ብዙ አቅሞች ተጃምሎ እየተጓዙ ነበረ። ትንሽ ማሳያ ብንወስድ በእነኛ ጉባኤዎች ባለፉት በዚህ ዓመት ህወሓት ለብቻው ተቀምጦ ይሄን ያህል ጊዜ በሚቆይበት ሰዓት መረጃ በየቀኑ ይወጣ ነበር። መረጃ ማህበራዊ ሚዲያ ላይ ይዘረጋል። ይሄ ምንድነው የሚያሳየው? ዲሲፕሊኑ መሸርሸሩን ያሳያል። የአንድ አባል ኮሚትመንት ለድርጅቱ ያለው ኮሚትመንት መሸርሸሩን ያሳያል ማለት ነው። ውስጥ አለ ይሄን የሚያደርግ ማለት ነው። ወዲያው ነው የሚዘረጋ። አሁን በዚህ ጉባኤ እንግዲህ እየወጣ አይደለም። መረጃ ዝግ ነው። ዝግ ሆኗል። ሙሉ በሙሉ ዝግ ሆኗል። መግለጫ በመግለጫ የሚታወቀው እንጂ ከዛ ውጪ ግምት ነው የሚወራ እንጂ ውስጥ አዋቂ የሚባል ኦሬዲ እንትን ብሏል። እሱ ተቋርጧል። ስለዚህ ውስጡ የሆነ ችግር ነበረ ማለት ነው። አስተላለፉ የተበላሸ ነበረ ማለት ነው። ዝንፈት ነበር የድርጅቱ አስተላለፍ። ስለዚህ ይህንን አይነት ቁመና ይዞ የተወላገደ የተዛነፈ ራሱ የሚያነክስ ቁመና ይዞ ህዝብን ማሻገር የሚችልበት አቋም አልነበረውም። የጋራ አቋም አልነበረም። የጋራ አመለካከት የለም። በጉዳዮች ላይ የጋራ እይታ የለም። ስለዚህ መፍትሄ መወሰንም አልቻለም። ጭቅጭቅ ነው። 60 ቀን ቁጭ ይላል። ምን እንደወሰነ ራሱ የማይታወቅ ነው። የጭቅጭቅ የፍልስፍና መድረክ ሰዎች ስለተለያየ ነገር እየተናገሩ የሚወጡበት ተጨባጭ ጠብ ማይል ንግግሮች የሚደረጉበት እና ለውሳኔ የማይበቁ ተግባራት ሲደረጉበት እንደነበረ ነው ነገሮች የሚያሳዩት። ይሄንን እንግዲህ አይተው ግን ጊዜ ካዩ በኋላ ወደ እንትን ነው የመጡት። ጉባኤ ይካሄድ አይካሄድ በቃ እኛ አልቻልንም። ማዕከላዊ ኮሚቴው ከአቅሙ በላይ ነው። ማዕከላዊ ኮሚቴው የድርጅቱን ችግር ሊፈታ አይችልም። ምክንያቱም አሁን እንዳየ ነው ይሄን ያህል አሁን ከስብሰባ የቀረው ኃይል እዛ ውስጥ ሆኖ እንዴት እንደሚጨቃጨቁ ማየት ይቻላል። ለስብሰባ እንዴት እንደሚጓተት ማየት ይቻላል። ብዙ ነገሮች ላይ እነኚህ ስብሰባ አሁን ከአቅማችን በላይ ስለሆነ ጉባኤ ይካሄድ በሚለው ተስማምተዋል። አብረው ወስነዋል። ሁሉም ወስነዋል። ጉባኤ ይካሄድ፣ ጠቅላላ ጉባኤ ይጠራል በሚል ወስነዋል። ጠቅላላ ጉባኤው መቼ ይካሄድ
እንዴት ይካሄድ የሚለውን አዘጋጅ ኮሚቴ ጭምር መርጠዋል። አዘጋጅ ኮሚቴ ጭምር መርጠው ጨርሰዋል። አዘጋጅ ኮሚቴ መርጠው ከጨረሱ በኋላ ጉባኤ ይካሄድ ብለህ ከተስማማ በኋላ እንደገና ደግሞ አይካሄድ የሚል አቋም እንግዲህ መያዝ በኋላ ይመጣል ማለት ነው። ሶ እነከ እንትና አንጻር ተቀላላ ጉባኤ ነው ወይስ ድህነት ለምን ተባለ የሚለው እሱ ድርጅቱ ውስጥ ታሟል ራስን ማከም አለብኝ መዳን አለብኝ አለበለዚያ እኔ ካልዳንኩ ለህዝብ መዳን ምን አልችልም ማሻገር አልችልም የምቋም ድምዳም ከያዘና ጉባኤ ይጠራ ከተባለ ራስን የማዳን የመታከም ታክሞ የመፈወስ ጉባኤ ነው። ሶ ይሄኛው መፈክሩ ነው የጉባኤው መፈክር ነው። ምክንያቱም እያንዳንዱ ጉባኤ የራሱ መፈክር አለው። ጠቅላላ ጉባኤም ይሁን አስቸኳይ ጉባኤም ይሁን አንድ ጉባኤ ሲካሄድ የየራሱ መፈክር ይዞ ነው የሚመጣውና ይሄ እንግዲህ አላማው ማዳን ስለሆነ የድርጅታው ድህነት መዳን የሚለውን መፈክር ይዞ ነው የመጣውና ያኛው ጉባኤው ኖርማሊ ጠቅላላ ጉባኤ ነው ግን መፈክሩ ድህነት የምለው ነው ማለት ነው። በሁለተኛነት ይሄንን ይመስላል እንግዲህ እናልባት እኔ እዛ ላይ እንትን ከጨመርኩ አሁን ህጋዊነት አንጻር ጉባኤው ህጋዊ ነው ወይስ አይደለም ቅድም እንትና ስናገር ነበር የድርጅቱ ቃል አቀባይ አማኑኤል አሰፋ ስናገር አማኑኤል አሰፋ ጉባኤው ህጋዊ ነው አባላት በአብላጫ ድምጽ ወስነዋል እንግዲህ ከድርጅቱ አንጻር ነው በድርጅቱ ህግ መሰረት ህጋዊ ነው ማለት ነው በድርጅቱ ህግ መሰረት መተዳደሪያ ደንብ መሰረት ነው በሌላ መሰረት አይደለም በድርጅቱ ህገ ደንብ መሰረት ህጋዊ ነው ያን አረጋግጠናል ያለው ይሄ ማለት ህጋዊነት የሚወስነው ማን ነው? ጠቅላላ ጉባኤው ነው ማለት ተሰብሳቢው። ስለዚህ እንደዛ ነው የገለጸው። በእርግጥ ብዙ ክርክሮች ነበሩ ውጪ ላይ ብዙ ክርክሮች ነበሩ። ምርጫ ቦርድ ያልፈቀደው ሰርቲፊኬት ሳይሰጥ ጉባኤ አድርጉ ሳይል ሳይፈቅድ ህጋዊ ሰውነት ባልተመለሰበት የሚካሄድ ጉባኤ እንትን የለውም ትክክል አይደለም የሚል ክርክሮች ነበሩ። ግን የጉባኤ ህጋዊነት የሚወሰነው በራሱ በድርጅቱ መተዳደሪያ ደንብ መሰረት ነው። ምርጫ ቦርድ መጋበዝ ሌላ ጉዳይ ነው። ለምርጫ ቦርድ አሳውቆ መጋበዝ ሌላ ጉዳይ ነው። ካላሳወቀ ምርጫ ቦርድ ውሳኔውን አይቀበልም። አላውቅም ጉባኤውን አልሰማሁም ይሄን አጋበዛችሁኝም ብሎ ሪጀክት ያደርጋል ውድቅ ያደርጋል። ይሄ ብቻ ነው የሚሆነው። ከዛ በኋላ ሌላ ቅጣትም ካለው ምርጫ ቦርድ ቅጣትም ይወስናል። ስልጣኑ ይፈቅድለታል ማለት ነው። ነገር ግን ይሄ ህጋዊነት አንጻር የምንነሳው እኔ በዚህ እንትን የተባለ ይመስለኛል ዛሬ አሁን በማብራሪያ ሲሰጥ ይሄ ብቻ ሳይሆን አሁን ጉባኤ ህጋዊ ምርጫ ቦርድ እንትን ሳይሰጥ የሚለው ጉባኤ ባያደርግም እኮ ህጋዊ ሰውነት አያገኝም። የተሰጠው ሌላ ነው አይደል? የጠየቀው አይደለም። የራሱን ህጋዊ ሰውነት አያገኝም ጉባኤ ባያደርግም። ስላደረገ አይደለም አሁን እኮ ነገር እንትን ያለው እሱ የማይፈልገው ነው የሰጡት ጉባኤ ስላደረገ አይደለም። የራሳቸው አቋም ስለያዙ ነው የብልጽግና ሰዎች ወይ ምርጫ ቦርድም እንደዛ ስለያዘ ነው አይደል? ስለዚህ ጉባኤ ባያደርግም ህጋዊ ሰውነት አያገኝም። መዘግየቱ ግን ምንድነው ጥቅሙ ነው? ጉባኤ በጊዜ መደረጉና አሁን መደረጉና ማዘግየቱ መካከል ያለው ምንድነው ጉዳቱና ጥቅሙ? ማዘግየቱ ወይ ደግሞ አሁን ማድረጉ ምንድነው ጉዳቱና ጥቅሙ ያለውን ነገር ይሄንን ማየት የሚያስፈልግ ይመስለኛል። ምክንያቱም አንዳንድ ሰዎች ይሄ ነገር ከህዝብ በላይ ድርጅትን ያስቀደመ ነው ለህዝብ ድህነት ሳይሆን ለድርጅት ቅድሚያ የሰጠና እንዲያውም ጉባኤው መቆየት ይችላል የህዝብ ጉዳይ ድርጅቱ ሼፕ ሆኛለሁ ዲፎርምድ ሆኛለሁ ውስጤ ተበላሽቷል ውሳኔ ማሳለፍ አልቻልኩም አቋም መያዝ አልቻልኩም በአንድነት ባለበት ሁኔታ እንዴት ህዝብን ይመራል
ስለዚህ አሁን ከፈረሱ ጋሪውን የማስቀደም ጉዳይ እየመሰለ ነው አንዳንድ ክርክሮች ማለት ነው። ሶ ራሱን ሳይያድን እንዴት ህዝቡን ሊመራ ይችላል? ራሱን ማዳን ቅድሚያ የሚሰጠው ጉዳይ ነው። ውስጥ ማጥራት አቅም ፈጥሮ ውሳኔ ለማሳለፍ ለመቻል ይሄ ነው። ስለዚህ መዘግየት ይችላል ወይ? እኔ አይ ዶንት ቲንክ ቢያዘገይም የምርጫ ቦርድ አቋም አይለወጥም፣ የብልጽግና አቋም አይለወጥም። ቢያዘገይም የፈለገውን ያህል ቢያዘገይ ድርጅቱ ውስጡ እየበሰበሰ አሁን በጀመረው እየበሰበሰ ችግሮቹ እየተወሳሰቡ እየተበላሹ ምንም ማድረግ የማይችልበት ደረጃ ላይ የሚደርስበት ሰፊ። ስለዚህ ምርጫ ቦርድ አላወቀም አላወቀም ጉባኤው ማካሄዱ ወቅታዊ ነው። ወሳኝ ምዕራፍ ላይ መሻገር የማይችሉት ቀይ መስመር ሆነ ማለት ነው። ምርጫ ቦርድ ተቀበለ አልተቀበለ ራሱን ማዳን ነው መጀመሪያ በቁመናው መገኘት ነው። ከዛ በኋላ ነው እውቅና የሚጠየቅ። በቁመናው ከተገኘ ቁመናው ከፈረሰ በኋላ የሚጠየቅ እውቅና እኮ እንትንም የለው። ለህዝብም አይጠቅምም እውቅናው ቢመጣም ለራሱም ለክልሉም አይጠቅምም ማለት ነው። ሶ ይሄ እንትን ነው። ግን ከዚህ አንጻር ነው ከጉባኤው መዘግየት ይችል ነበረ ለምን እንደዚህ ተፈጠነ ህዝብ ቅድሚያ አልተሰጠም የሚለው ነገር ከዚህ ጋር የሚያያዝ ነው። ለኔ የድርጅቱ ቁመና ወሳኝ ስለሆነ ነው ብዬ ነው የማስበውና የብልጽግናው ዛቻም አለ። ብልጽግናው አይፈልግም እንዲፈርስ ነው የሚፈልገው ድርጅቱ። ቀስ ብሎ ውስጡ እየተበላ እንዲበታተን ነው የሚፈልገው። ሰርቲፊኬቱንም በዚህ በኩል ይዞ እንደገና ደግሞ በዛ በኩል ድርጅቱ እየተበታተነ እንዲሄድ ስለሚፈልግ ግን እንደዚህ አይነት ጉባኤ ከማድረግ በስራ አስፈጻሚ ደረጃ ውሳኔ እያሳለፈ ማስተካከል ማድረም የሚችላቸው ምናልባት ለፓርቲው ለድርጅቱም አደጋ ናቸው የተባሉ ግለሰቦችም አመራር አካላትም ካሉ በስራ አስፈጻሚ ደረጃ እየወሰነ እያገደም ይሁን መስተካከል ማድረም የሚገቦች ካሉ እያረመ መጓዝ የሚችልበት ሁኔታዎች የሉ ማለት ይቻላል? እስከ ጠቅላላ ጉባኤ አሁን ለህዝብ ቅድሚያ ሰጥቶ ህዝብ አንገብጋቢ እጅግ በጣም አስቸጋሪ የሚዘለን ያለው ስለዚህ በዚህ ደረጃ ልዩነቱ ክፍፍሉ ጎልቶ ወጥቶ ሌላውንም ከሚያነጋግር ከሚያወዛግብ ህዝቡንም ስጋት ውስጥና ተስፋ መቁረጥ ውስጥ ከሚከት በስራ አስፈጻሚ መወሰን የሚገባቸውን ጉዳዮች በስራ አስፈጻሚ እየወሰነ አቅጣጫ እያስቀመጠ ውሳኔዎችን እያሳለፈ መጓዝ የሚችልባቸው አማራጭ መንገድ ሁሉ ማለት ይቻላል። ማለት ይሄ ምርጥ ይሄ አይነት አቅም ቢኖር እኮ ጥሩ ነበር። ይሄ አቅም ቢኖር አሪፍ ነበር። ግን ይሄ አቅም የለም። ይሄ አቅም ስለጠፋ ሆነ። ይሄ አቅም ጠፍቷል። ይሄ በስራ አስፈጻሚም በማዕከላዊም አሁን ስራ አስፈጻሚ የለው። እንደ ድርጅት ስራ አስፈጻሚ ሹመት የወሰደ የቢሮ ላይ ተሽሞ በህወሓት እንደ ድርጅት ማለት ነው ሪፖርት የሚያደርግ ለህወሓት ሪፖርት የሚያደርግ እኮ እንትን የለም። ሚኒስተር የሆነ የቢሮ ኃላፊ በህወሓትነቱ ማለት ነው። በዛ ደረጃ አይደለም ያለው። ጊዜያዊ መንግስቱ አደረጃጀቱ እንደዚህ አይደለም። ስለዚህ ስራ አስፈጻሚ የሚባል አደረጃጀት አሁን እዛ ውስጥ እንትን አይደለም። አሁን ማዕከላዊ ኮሚቴ ነው ያለው። ማዕከላዊ ኮሚቴ አለ። ማዕከላዊ ኮሚቴው ግን እንግዲህ ለዚህን ያህል ጊዜ ሁለት ወር አንድ ወር ሙሉ ቁጭ ብሎ አንድ ረብ ያለው ውሳኔ ከመወሰን ያቃተውና በማይሆን አጀንዳ እየተጨቃጨቀ የሚውል የጋራ አቋም መያዝ ያልቻለ አቅም ያጣ ሆኗል። አንድ ፖለቲካ ኃይል አልሆነም ማለት ነው። ተበታትኗል። አሳሰቡ ተበታትኗል። የፖለቲካ አንድነት ያጣ ማዕከላዊ ኮሚቴ ስለሆነ ያለው አማራጭ መወሰን አይችልም። ምንም አይነት ውሳኔ ሊወስድ አይችልም። የሚጠባበቁ እንደ አይጥና ድመት ጨዋታ ነው ያደረጉት። አንተ ይህንን ልታባረኝ ነው፣ አንተ ይህንን ለማጥቃት ነው እያሰርክ ያለው፣ አንተ ይህንን እንደዚህ እኔን ከስልጣን ለማንሳት ነው፣ ከለ ደግሞ እንዲህ እያሰሩ ነው። አንዳንዴ ወደ አካባቢያዊነት የሚመስሉ ነገሮችን የማንሳትና በቃ ከድርጅቱ ውጪ ኃይል እንትን ማለት ልክ ኢህአዴግ ውስጥ የታየው ነገር አለ አይደለ? ያን ለውጥ በተባለው ጊዜ ኢህአዴግ ውስጥ ሆነው ከሌሎች አላያንስ ጉድኝት የመፍጠር ኃይል ለማጠናከር ማለት ነው። ከውጭም ድርጅቱን ለመበጥበጥ ከውጭ በጥብጦ ውስጥ ጫና ለመፍጠር የሚደረግ አይነት እንቅስቃሴ እንዲህ አሰላለፎች እየታዩ ነው የመጡት።
የታዩ ነው የመጡት ከማይታወቁ ኃይሎች ጭምር ማለት ነው። ማለት የብልጽግና ለምሳሌ ብልጽግና የሚያሰማራው ማህበራዊ ሚዲያ ሰራዊት ማንነቱ አይታወቅም። ግን አይዞህ በለው ጀግና ቀጥ ጀግና ነህ ጥሩ መስመር ላይ ነህ ግፋ እንደዛ ነው የሚለው አንድ ነገር ስትረግ ማለት ነው። ስለዚህ ማን እንደሚደግፈ አታውቅም። አንተ አንድ ነገር ፖስት ባረክ ጊዜ በሺዎች ጭብጨባ ምናምን ሽብሸባ ምናምን ይከባሃል እልልታም ይኖራል። ምናልባት የጀግንነት ስሜት ሊሰማህ ይችላል። ይሄ ኃይል ግን ከጀርባ ማን እንደሆነ አታውቅም። እንዲህ አይነት ነገሮች ሁሉ የታዩበት አግባብ ነው እየመጣ ያለው እና ይሄ ኃይል ውስጥ አንድ መሆን ስላልቻለ ወደ ውጭ ማማተር የጀመረበት አግባብ ነው ያለው። ወደ ውጭ አማትሮ አንድ በአካባቢነት ምራጅ ወይ ከማይታወቁ ኃይሎች ጭምር ድጋፍ እና ጉልበት ፍለጋ ማማተር የጀመረበት አግባብ ነው። ይሄ ደግሞ አደገኛ ነገር ነው፣ ለድርጅቱ አደገኛ ነገር ነው። እና አይ ቲንክ ድርጅት አቅም ስለሌለ ነው እነኛ ማዕከላዊ ኮሚቴ ደረጃ በስራ አስፈጻሚ ደረጃ ስራ አስፈጻሚ እንኳን ባለው ሁኔታ እንትን ባይሆንም በዛ ደረጃ የሚወሰኑ ቢኖር ኖሮ የድርጅቱ ጠቅላላ ጉባኤ እኮ ለእነኝ ነው ኃላፊነት የሚሰጠው። ሊራዘም ይችላል ጠቅላላ ጉባኤ ግን ይሄ በሌለበት ያኛውን በተዳከመበት ማዕከላዊ ኮሚቴ በተበተነበት ጠቅላላ ጉባኤው መጥቶ ድርጅትን መልሱልኝ ማለት አለ። እኔ ድርጅቱን የሰጠኋችሁ ምሩልኝ አልኳችሁ፣ ለዚህ አሁን መልሱልኝ፣ እኔ ለፈለግኩት አካል ደግሞ እሰጣለሁ። አልቻላችሁም ማለት ይችላል። ያ ነው በቃ፣ ለዛ ነው የጠሩት። ይሄው እጃችን ላይ የሟማ ነው፣ እየጠፋ ነው። ስለዚህ ናና የምትወስድ ከሆነ የምታደርገውን ነገር አድርግ፣ በኋላ እኛን እንዳትወቅስ ነው። አሁን ከፕሪቶሪያ አንጻር ኢቭን የፕሪቶሪያ አግሪመንት አንጻር እኮ ስናይ አሁን ህወሓትን ድርጅቱን ባለቤት እሱ ነው፣ ፈራሚ ባለቤት እሱ ነው። ግን ጊዜያዊ መንግስት የሚባል መዋቅር ስለተፈጠረ ጊዜያዊ መንግስቱ ደግሞ እኔን አትቆጣጠረኝ የሚል አቋም ስለያዘ እሺ አሁን እንዴት ተጠያቂ ይሆንሽ? እንዴት ያድርግ? ህዝቡ ደግሞ ህወሓትን ነው ተጠያቂ የሚያደርገው። ለፕሪቶሪያ አግሪመንት በደንብ ላለመፈጸም ማን ነው የሚያየው? ባለቤቱ አንተ ነህ፣ ፈራሚ አንተ ነህ፣ ከፋም ለማም አንተ ነህ ተጠያቂ እያለው ነው ህዝቡ። በዚህ ጋር ደግሞ አትግባብኝ ነው፣ አትንካብኝ እየተባለ ነው። ስለዚህ አጣብቀኝ ነው። ይሄን አጣብቀኝ አሁን ከዚህ አጣብቂኝ ለመውጣት ራሱ ወይ እንግዲህ ጊዜያዊ መንግስት ሙሉ ኃላፊነቱን መውሰድ አለበት ማለት ነው። ለሚጠፋው ለሚመጣው ውጤት አጠቃል ሙሉ ኃላፊነት ይወስዳል ማለት ነው። አሁን ይሄ ወደዛ እየሄድን እኮ ነው። እና እንትን ስለሌለ ነው እነኛ መዋቅሮች ስለተዳከሙ ነው ጠቅላላ ጉባኤ መጥራት በቃ ድርጅቱን ለማዳን የመጨረሻ ደላስት ኦፕሽን የቀረው እሱ ስለሆነ ነው ብዬ ነው የማስበው ማለት ነው። መልካም ያቆም አመሰግናለሁ። ወንድማገኝ ወደ አንተ ስመለስ ማለት በውስጣቸው የተፈጠረው ነገር ምንም ይሁን ምንም ጌታቸው ረዳም ደብረጽዮን ገብረ ሚካኤልም በሁለቱም ጎራ የተሰለፉ ሰዎች በዚያ ደረጃ ፖለቲካሊ ሞኝ የሚባሉም አይደሉም፣ ብስለት የሌላቸው የሚባሉም አይደሉም፣ ለኢትዮጵያ ፖለቲካ ደግሞ እንግዳም አዲስም የሆኑ ሰዎች አይደሉም። የኢትዮጵያን ፖለቲካ አብኩተው ጠፍጥፈው ጋግረው እዚህ ያደረሱ ሰዎች ናቸው በርካቶቹ። እነዚህ ሰዎች እንግዲህ እንደዚህ አይነት ጉዳዮችን በዚህ ደረጃ ሚዲያ ዓለም አቀፍ ሀገራትን ጭምር እስኪያውቁ ድረስ ልዩነታቸውን ክፍላቸውን ለውጭ አሳልፈው ማሳየት የውስጥ ጉዳያቸውን የራሱ የድርጅቱንም የሕዝቡንም እንደዚህ ለሕዝብ ማጋለጥ ማለት ከዚህ በኋላ በትግራይ ክልል ውስጥም ብቻ ሳይሆን ከትግራይ ክልል ውጭም የትግራይ ፖለቲካ ሊያሳድረው የሚችለውን አሉታዊም ይሁን አውንታዊ ተጽዕኖ የሚያቀጭጭ አይደለም ወይ? አሁን እነ ጌታቸው ረዳ እነ ደብረጽዮን ገብረ ሚካኤል ይሄን ሳይረዱ ቀርተው ነው ወይ እንደዚህ አይነት ነገር ውስጥ የገቡት? ለዛውም በዚህ አይነት ወቅት እጅግ በጣም በርካታ ሰዎች ቅድም ያዕቆብም ሲያነሳው እንደነበረው የሚተቹ አሉ፣ የሚወቅሱ አሉ። ጠቅላላ ጉባኤም ሊሆን ይችላል። ከዚያ ውጭ አሁን እነ ጌታቸው የያዙት ትግራይ በምን ሁኔታ ላይ ትገኛለች የሚለውን መገምገም ሊሆን ይችላል። ነገር ግን ጊዜ ነው ወይ ይሄ አሁን ወቅቱ ነው ወይ? ምንም ይሁን ምንም እንደ ፓርቲም ፓርቲው የራሱ
መካሄድ መርቶ መጎን እንዳለበት ይታወቃል። ከዚህ ውጭ ደግሞ ከፓርቲ ውጭ ያሉ ሲቪክ የሆኑ ሰዎች የራሳቸውን ምሁራዊ ሀሳብ አስተያየትም እያቀረቡ በራሳቸው ግራ ደግሞ እየተነጋገሩ እየተመካከሩ ሀሳብ ያቀረቡ ጊዜያዊ አስተዳደሩም ሊሆን ይችላል፣ ፓርቲውም ሊሆን ይችላል፣ በሚያከናውኗቸው ተግባራት ዙሪያ አስፈላጊ ከሆነ ድጋፍም እየሰጡ ደግሞ ድጋፍ መቀበል ማይፈልግም ካለ የእነዚህ አካላት ሚናም ድርሻም የማይፈልግ ካለ እሱን ለጊዜው ቁጭ አድርገው አስቀምጠው አትሊስት አሁን ትግራይ ክልል ያለበትን ህዝብ ያለበትን ወቅታዊ ሁኔታ በመረዳት ሁሉም በጋራ መቆም ያቀታቸው ነገር ምንድን ነው? ማለት የትግራይ ፖለቲካ በቃ ከዚህ በኋላ አበቃለት ማለት አይቻልም ወይ? ከዚህ በመነሳት ምክንያቱም እንደ ህወሓት ያለ ፖለቲካ ፓርቲ እንግዲህ በዚህ ደረጃ በእንደዚህ አይነት አንገብጋቢ ወቅት ላይ አንገብጋቢ ጊዜ ላይ ተሰነጣጥቆ ተከፋፍሎ ህዝቡንም ከፍሎ ለራሱም ተከፍሎ ለሀገሪቷም ለዓለምም መነጋገሪያ አጀንዳ ይሆናል ማለት የክልሉ ይሁን የትግራይ ፖለቲካ አቅም የመዳከሙን ምልክት አያሳይም? አጠቃላይ እንቅስቃሴው የፓርቲውን እንቅስቃሴ የማዳከም ሂደቱ በቀላሉ የሚታይ ነገር አይደለም በእርግጥ። እና ይህ አሁን እያደረጉት ያለው ጉባኤ ነው ወይስ ድህነት ምንድን ነው ለሚለው ጉባኤ ነው። በእርግጥ ውሳኔዎችን በስራ አስፈጻሚ ደረጃ እዚህ ችግር ውስጥ የደረሱት በስራ አስፈጻሚ ደረጃ ለምን እየወሰኑ አልመጡም፣ ለምን እንደዚህ አይነት ውሳኔ መወሰን አልቻሉም ለሚለው አንደኛው ስራ አስፈጻሚው ነው ችግሩ። ከኋላ አሁን እኮ ስራ አስፈጻሚው ራሱ ነው ችግሩ። ስራ አስፈጻሚው የተከፈለበት ሁኔታ ምንም አይነት ውሳኔዎችን ሊያሳልፍ አይችልም። የትኛውም የድርጅታዊ ውሳኔ ደግሞ የመጨረሻውን ውሳኔ የሚያገኙት በፓርቲው ጠቅላላ ጉባኤ ነው። በስራ አስፈጻሚ ደረጃ እነዚያ የወሰናቸውን ውሳኔዎች እንዳጠቃላይ የመጨረሻውን ውሳኔ የሚያገኙት በጉባኤ ነው። ነገር ግን ይህንን የተለመደውን የፓርቲውን ሕግና ደንብ ጠብቆ ስርዓት ጠብቆ አሰራር ጠብቆ ተዕለት ተዕለት የፓርቲውን ስራ የሚያከናውን ኃይል ግን በመከፈሉ አንደኛ ድርጅቱ እንደዚህ አይነት መሰል ከባድ ልዩነት ሳይሆን ያው መሰንጠቅ በለው ከዚህ በኋላ ያው ተጠናክሮ የመቀጠል ሂደቱ ሊኖር ይችላል። ነገር ግን ጊዜ የሚፈልግ ጉዳይ ነው የሚሆነው። ለምን ከዚህ ካደረገው ጉባኤ ጋርም ተያይዞ በርካታ ያው ጫናዎች እንዳሉ ይታወቃል። ስለዚህ አሁን የትግራይ ፖለቲካ አበቃለት ህወሓትን ቢያበቃለት የትግራይ ፖለቲካ አበቃለት ማቸዋል። ግን መታሰብ ያለበት ህወሓት ከሌለ የትግራይ አሁን ባለበት ደረጃ ጤናማ ሆኖ ይቀጥላል የሚለው አስቸጋሪ ነው የሚሆነው። በእርግጥ ህወሓትን የፈጠረው ህዝቡ ነው። ሙስነ ድረስ ህዝቡ ሌሎች አማራጮችን ማየት መፍጠር የማይችልበት ምንም ሁኔታ የለም። ነገር ግን ህዝቡ ከህወሓት ጋር እንዲቆራኝ ያደረገው መሰረታዊ ምክንያት ምንድን ነው የሚለው ነው ታሳቢ መደረግ ያለበት። አንደኛ በዚህ ፓርቲ አላማ ስር ተደራጅቶ መብቴን፣ ነፃነቴን እንዲሁም ልማትና እድገቴን ያረጋግጥልኛል ብሎ ረጅም ጊዜ ዓመታት ላለፉት 50 ዓመታት በፊት ድረስ ጀምሮ ልጆቹን የገበረበት ድርጅት ራሱንም የገበረበት ልጆቹንም የገበረበት ሀብት ንብረቱን ብዙ ነገር ያዋለበት ያፈሰሰበት ጉልበቱን አቅሙን እድሜውን እንትን ያለበት ነው። አብዛኛው ማህበረሰብ አብሮም ብዙ ርቀቶችን ሄደዋል። ተጠቃሚም ባይሆን በዛ በከፈለው ዋጋ ልክ ደረጃ ህብረተሰቡ ተጠቃሚም ባይሆን በከፈለው ዋጋ ድረስ አሁንም ህብረተሰቡ ነው ህዝቡ ነው ዋጋ ትልቅ ዋጋ እየከፈለ ያለው። ደግሞ ይህንን መብቴን ያስከብርልኛል ያለው ድርጅት የሚመሩ ኃይል ግን
ህዝቡን ዋጋ ያስከፈሉት ነው ያሉት። እንግዲህ በራሳቸው ያመራር በተለያዩ ያመራር ያቅም የውቀት የዓላማ ዝንፈቶች አስተሳሰብ ድክመቶች የተነሳ ስለዚህ የትግራይን ፖለቲካ ሊያዳክሙ ይችላል። ነገር ግን የትግራይ ፖለቲካ አበቃለት ሊባል አይችልም። የትግራይ ህዝብ እስካለ ድረስ የትግራይ ፖለቲካ መቼውም ቢሆን ሊያበቃ አይችልም። ስለዚህ ሰው በቻለ ሁሉ በየትኛውም አማራጭ ሁሉ ፖለቲካው ሳይሆን ፖለቲካውም እርግጥ መቼም አያበቃም። ፖለቲካው ያበቃል ወይ ማለት ሳይሆን ተጽዕኖ በሀገር ደረጃም በዓለም አቀፍ ደረጃም ሊያሳድር የሚችለው ተጽዕኖ ከዚህ በኋላ በዚህ አካሄድ ሊያበቃ ይችላል ብሎ ማለትም ተጽዕኖ ፖለቲካው አያበቃም። ሌላ ፓርቲ ሊነሳ ይችላል፣ ሌላ ድርጅት ሊነሳ ይችላል። ህዝብም ራሱ ህወሓትም አልመርጥም ብሎ ሌላ መርጦ ለራሱ የሚበጀውን የፖለቲካ ተቋም መምጣትም መገንባትም ይችላል። ይሄ ይታወቃል። ነገር ግን ተጽዕኖ አንጻር መሰቀድ ከዚህ ቀደም ሁላችንም የምናውቀው አይነት ሀገራዊ ፖለቲካዊ ተጽዕኖ ይኖራል ብሎ መገመት ይቻላል። አሁንም እኮ የፌዴራል ቦታ ላይ በህጋዊ አግባብ ተጽዕኖ ሊፈጥር የሚችልበት ወይም እየቻለበት ያለው አግባብ የለም። ማለት በፌዴራል መንግስቱ ላይ ያው በቂ ውክልና እንደሌለው፣ በቂ ሳይሆን ምንም ውክልና እንደሌለው ይታወቃል። ከዚህ ረገድ በሀገሪቱ ፖለቲካ ላይ የራሱን የሆነ ህጋዊና ተገቢ ወይም ዲሞክራሲያዊ ተጽዕኖ እየፈጠረ ነው ወይም ደግሞ እያደረገ ነው ማለት አይቻልም አሁን ባለው ሁኔታ። በቀጣይ ደግሞ ይሄ ደግሞ በሰፊ ርቀት ያገለዋል የሚለው ታሳቢ ይደረጋል ይህንን ከማድረጉ። ነገር ግን በአንድም ሆነ በሌላ መልኩ ደግሞ በአጠቃላይ ሀገሪቱ ፖለቲካ ላይ የራሱን የሆነ ተጽዕኖና አሻራ ማሳረፉ ደግሞ የማይቀር ነው። በየትኛውም አይነት አግባብ ማለት ነው፣ በሚያደርጋቸው ሰላማዊ ትግሎችም ዲሞክራሲያዊ ትግሎችም በቀጣይ የሚታዩ ነገር ነው የሚሆነው። እንዘን ከዛ ውጭም ባሉ አማራጭ ከዚህ በፊት ልክ እንዳደረጋቸውም ቢሆን ትግል አማራጮችን ተጠቆሙ ያደረገው ቢሆን ያም እንግዲህ የራሱ የሆነ የሀገሪቱ ፖለቲካ ላይ የራሱ የሆነ ፋክተር ይኖረዋል። በዚህ ደረጃ ሊንቀሳቀስ የማይችልበት የትኛውም አይነት አማራጭ የለም የሚል ነው ያለኝ። ስለዚህ ከዚህ አኳያ በዛ ረገድ የሚታየኝ ይህ ነው። መልካም፣ አመሰግናለሁ። ያዕቆብ፣ ወደ አንተ ስመለስ አሁን ይህን ጌታቸው ረዳ አካሄድ እንዴት ታየዋለህ? እንዴት ትመለከተዋለህ? በርካቶች ከብልጽግና ጋር እየሰራ ነው አሁን ህወሓት የገባበትን ቀውስ መፍቻ መንገዱ ጉባኤውን አዘግይቶ የትግራይ ህዝብ ችግርን ከፈቱ በኋላ ማየት ነው የሚመለከት ነው የሚለው የጌታቸው ረዳ አቋም ነው። ከዚህ አቋም በተጨማሪ ከፌደራል መንግስት ጋር የተፈጠሩ ችግሮችን፣ አለመግባባቶችን በመነጋገር በመደራደር ሀሳብ ሰጥቶ በመቀበል መፍታት እንችላለን። ስለዚህ ከዚህ ቀደም ከተለመደው አካሄድ ማለት አለብን። ይህ አካሄድ የትግራይ ህዝብን ዋጋ ያስከፈለ ላልባለ ጉዳት ያበቃ ነው። ስለዚህ ከዚህ አዙሪት መውጣት አለብን፣ ከዚህ አካሄድ መውጣት አለብን። ስለዚህ አብይ አህመድ ከሚመራው መንግስት ጋር ቀረብ ብለን መስራት፣ መነጋገር፣ መደራደር፣ መወያየት መቻል አለብን። ይህ የማይደረግ ከሆነ ደግሞ ከህወሓት ጋር መዝለቅ የሚችልበት ምንም አይነት ሁኔታ አይኖርም ብለው ነው እንግዲህ አቋማቸውን በግልጽ ያስቀመጡትና ይህ አካሄዳቸው አሁን ላይ ጌታቸው ረዳ ሙሉ በሙሉ ከብልጽግና ሰዎች ጋር በተለይ ከአብይ አህመድ ጋር እጅና ጓንት ሆኖ እየሰራ ነው የሚሉ አሉ። ይህን ስሉ ግን ዝም ብሎ ማለትም ብቻ ሳይሆን የጌታቸው ረዳ ዓላማው ህወሓትን ለብልጽግና አሳልፎ ሰጥቶ ከዛ በኋላ የራሱን ፖለቲካዊ መደላደል ፈጥሮ መኖርን ይፈልጋል የሚሉ አሉ። እንደ ምሳሌም እንደ ማሳያም የሚያነሱት እንግዲህ ኢትዮጵያ ውስጥ ከሚገኙ ፖለቲካ ፓርቲዎች ኦነግን የመሳሰሉትን፣ ኢዜማን፣ አብንን ያነሳሉ። የፖለቲካ ፓርቲዎች እንግዲህ በመሪዎቻቸው አማካኝነት ኢዜማን መብለን ከዚህ በተጨማሪ አማራ ብሔራዊ ንቅናቄ የሚባለውን ፓርቲ በተመሳሳይ መልኩ ሙሉ በሙሉ ስሙን አልቀየረም እንጂ ወደ ኢዜማ መጠጋቱን ወይም ኢዜማ መሆኑን እያየን እየተመለከትን የምንገኘው
ከዚህም በተጨማሪ የኦሮሞ ነጻነት ግንባር መሪ የነበሩት አቶ ቀጀላ መርዳሳም ፓርቲውን ከፍለው ለሁለት ሰንጥቀው የራሳቸውን ክንፍ ወደ ብልጽግና ይዘው ገብተው ከብልጽግና ጋር አብሮ እየሰሩ ያሉበት ሁኔታም አለ። ምናልባት አሁን የጌታቸውንም አካሄድ ከዚህ ጋር የሚያያይዙ ሰዎች አሉ። ጌታቸው ረዳ በእርግጥ ከአብይ አህመድ ጋር የሚያደርገው ድርድሩ፣ ውይይቱ፣ ምክክሩ የትግራይን ህዝብ ጥቅምና መብት ሊያስከብር የሚችል ነው ወይ? አብይ አህመድ ደግሞ በባህሪው ለትግራይ ህዝብም ይሁን ለሀገሪቷ ህዝብ በአጠቃላይ መልካም ሀሳቢ አይደለም። ከጦርነት ውጭ የማይታየው የማይታሰበው ሰው ነው። ስለዚህ ከእንደዚህ አይነት ጋር መነጋገር መደራደር የሚቻለው የግለሰብን ጥቅም ብቻ ይዞ ቀርቦ እንጂ የህዝብን የሀገርን ጥቅም ይዞ ቀርቦ መነጋገር መወያየትና ጥቅም ማስከበር አይቻልም የሚሉ አካላት አሉና፣ በእርግጥ የጌታቸው አካሄድ እውነትም ከልቡ የትግራይን ህዝብ ጥቅም ለማስከበር ነው ወይስ ሌሎችም ስጋታቸውን ጥርጣሬያቸውን እንደሚያስቀምጡ ሁሉ ህወሓትን ለብልጽግና አሳልፎ ሰጥቶ የግል ጥቅሙን ለማስጠበቅ ነው? ይህን እንዴት ማወቅ ይቻላል? እንዴት መለየት ይቻላል? በእርግጥ ከእሳቸው ከጌታቸው አንደበት የተሰማ ጉዳይም አይደለም። ነገር ግን ሌሎች ሀሳብ የሚያስቀምጡ አስተያየት የሚያስቀምጡ ሰዎች እንደዚህ አይነት ሁለት ጽንፍ የያዘ ወይም ሁለት ጎራ የያዘ ሀሳብ አስተያየት ሲያንጸባርቁ ተስተውሏል። እና የጌታቸውን አካሄድ እንዴት መለየት እንዴት ማወቅ ይቻላል? በዚህ አካሄድስ ጌታቸው በራሱ የሚፈልገውን የግል ጥቅሙንም ሊሆን ይችላል የትግራይን ህዝብ ጥቅም ሊያስከብር ይችላል ወይ? ለዚህ ደግሞ ከአብይ አህመድ ጋር ያላቸው ግንኙነት እንደ ትግራይ ተወላጅ እንደ ህወሓት አባል አመራር በጦርነቱ ላይ ፊት አጋፋሪ ፊት አውራሪ ሆኖ ከመራ ሰው ጋር ምን አይነት ድርድር ተደርጎ ነው ተጨባጭ የሆነ ምንም ሀገርንም ሊጠቅም የሚችል ውጤት ሊመጣ የሚችለው? እና እነዚህ ጉዳዮች እንዴት ታያቸዋል? እንዴት ትመለከታቸዋል? እንዴትስ መለየት ይቻላል? የጌታቸው ረዳ ጉዳይ እንግዲህ በሚገርም ሁኔታ ሰው ሁሉ መጀመሪያ በግራም ይሁን በቀኝ ያለ ሰው የሰጠው ግምት እና ጌታቸው አሁን ያለበት ደረጃ ፍጹም የተለያዩ ነገሮች ናቸው። በእርግጥ ለብዙዎች አሁን መገለጥ አይችል ይችላል። በዚህ ሰዓት ግን ጌታቸው ከነበረበት ከፍታ የወረደ ነው እኔ የሚመስለኝ ነው ብለህ ማለት ነው። በግልጽ ቋንቋ ለመናገር የወረደ ነው የሚመስለኝ ከከፍታው። ቢያንስ እኔ አሁን ሰጥቼ የነበረው ከፍታ አለን የዓለም አቀፍ ሕግን የሀገር ፖለቲካ ጥቆ የሚያውቅ የህዝብን ጥቅም የሚያስቀድም ይህን ያህል በረሃ ወርዶ በድሮን ስታደን ለጥቂት ህይወቱ የተረፈች ሰው እንደዚህ አይነት እንትን ይይዛል ብዬ አልገመትኩም ነበረ ቢያንስ ማለት ነው። እና ጌታቸው ረዳ ከፕሪቶሪያ ስምምነት መፈረም በኋላ የሚያስተላልፋቸው መልእክቶችን ምናልባት ተከታትለን ከሆነ ጌታቸው አቋም ይዟል። ፕሪቶሪያም ልክ ፕሪቶሪያ ምናልባት ጦርነት ውስጥ እያለ የያዘው አቋም ሊሆን ይችላል። እዛ ፕሪቶሪያ ሄዶ አግሪመንት ስምምነት ፈርም ተመልሶ ይዞ የመጣው ያንን አቋም። ያም አቋም ምንድን ነው? በቃ ለአብይ መገበር የሚል ነው። የሰውን ህይወት ለማትረፍ ለአብይ መገበር ይሻላል። በመገበር የሰውን ህይወት ማትረፍ ከቻልን ሌላ ምን እንፈልጋለን የሚል አቋም ሲያራምድ ነበር። ይህንንም ማሳያ ማምጣት ይችላል። አንዲያ ያ የሰላም ሽልማት ተብሎ ሚያዚያ ውስጥ የተካሄደ ስምምነቱ ከተፈረመ በኋላ ሚያዚያ ወር የተካሄደው ስቴክሆልደሮቹን ለመሸኘት ክትትል እንዳይኖር ለማድረግ ጠቅላይ ሚኒስትሩ በሸረበው ሴራ የአፍሪካ ህብረትን ከስምምነቱ ለማሰናበት በሰረበው ሴራ ያን ሽልማቱ ላይ ጌታቸው ረዳ ያደረገው ንግግር አለ። ሰው ሄዶ ማየት ይችላል። ያን ንግግር ጌታቸው ረዳ ንግግር ላይ አብይን ሌላ ማዕረግ በአንቱታ በሌላ ደረጃ ለመጥራት ፈልጎ አፉ ላይ ራሱ አልሳካ ስለው ስላለመድኩ ነው ብሎ ይቅርታ ጠይቋል።
ስላልለመድኩ ነው። አብይም ስቋል እነ ብርሃኑ ነጋም ሲስቁ ነበር። እኔ አስታውሳለሁ። ሶ ልብ ውስጥ እንትን አለ። ምንድነው ያመነው? አብይ ምናልባት እንዲህ አይነት ነገር ሙገሳን ስለሚወድ ማጎብደድን ስለሚወድ ሚያጎብደዱን ሰዎች ስለሚፈልግ ጌታቸው ረዳ ያዘው አቋም ምንድነው? በማጎብደድ ከሌሎቹ ፈጥነህ ቀድመ እጅ በመጨበጥ ስብሰባዎች ላይ ተሽቀዳድመህ እጅ በመጨበጥ የጠቅላይ ሚኒስትሩን በዛ መንገድ ማማለል ይችላል የሚል አቋም ይዘው ከዛ በኋላም ያደረገው ኢንተርቪው አለ። አንድ ቃለ ምልልስ አድርጓል። እዛ ቃለ ምልልስ ላይ ምንድነው ያለው? እኔ ማንኛውንም ነገር አቅሜ ፈቀደውን ሁሉ እግር ስር መውደቅም እግር ላይ ይወደቁ እግር ላይ ይወደቁ እንት ማለት ከቻልኩና የትግራይን ህዝብ ማቆየት ህዝብን ማትረፍ እስከቻልኩ ድረስ ማንኛውንም ነገር አደርጋለሁ ነው ያለው። ለዛ ነው ያለው ህዝብን እስካተረፈ ድረስ ማንኛውንም ነገር አደርጋለሁ። ይሄ ማለት ምን ማለት? ከህግ አግባብ ውጪ ግንኙነት ልታደርግ ነው? ምን አይነት ነገር ነው? ህዝብ ለማትረፍ የፈለገ ነገር ቢሆንም ታደርገው ምንድነው? ሰው ቀደም ያልኩት ሰውየው ሙገሳ ይወዳል ብዬ በጣም ከፍ ከፍ ማድረግን ይፈልጋል። ብቻህን አንተ ትልቅ ነህ፣ አንተ ንጉስ ነህ፣ ካንተ በላይ ማንም የለም መባልን ስለሚፈልግ እንደዚህ አይነት ቃላትን በመጠቀምና ሮጥ እያልኩ ከስር እያደገደኩ የትግራይን ህዝብ ማስከበር ይችላል የሚል ፐርስ አቋም ይዟል። ይሄ ህግ እኮ አይደለም፣ ህግ ይያወራ አይደለም፣ ህግ አይደለም ይያወራ ያለው የህግና የተቋም አሰራር አይደለም፣ የግል እንትኖችን ነው እንቅስቃሴ። ይሄ ወደ እንትን ይጋባል፣ በኋላ ወደ ተቋም ይጋባል፣ አይነ ባህሪ ይጋባል። እሱና ክልሉ እየመራ ያለው ሶ እንዲህ አይነት ባህሪ በመያዙ ነው እምነት ይዟል። ለዛም ነው አብይ እኮ አዞታል መጀመሪያ ላይ እንደመጣ ከፕሪቶሪያ እንደመጣና ጊዜያዊ መንግስት ይመስረት ጊዜያዊ አስተዳደር የትግራይ ክልል በስምምነቱ መሰረት ትግራይ በስምምነቱ መሰረት ጊዜያዊ አስተዳደር በትግራይ ክልል ይመስረት ሲባል አብይ አህመድ አይቶታል፣ በደንብ አይቶታል፣ ልቡን አይቶታል። በእርግጥ ድሮን ያስደነግጥ ይሆናል እኮ አንተ እንትላ ሲወርቅ ሲተርፍ ያስደነግጥ ይሆናል። አሁን አንድ እንትን አለ ወደ ንብ መለሳለሁ፣ ግን አንድ ዳንኤል ክብረት ያነ አደገኛ ንግግር በሚያደርግ ሰዓት ያደረጋቸው ንግግሮችን ሰምታችሁ ከሆነ የትግራይ ህዝብ ከአእምሮ ጭምር ከታሪክ ከሰነድ ብቻ ሳይሆን ከሰው አእምሮ ከአሳሰባችን መፋቅ አለበት ብሎ ሲናገር ያደረገው አንድ ነገር አለ። አንድ ምሳሌ አመጣና ድረዳዋ ላይ አንድ ሰው ነበር አለ፣ የሚያስቸግር ሰው ነበር አለ፣ በጣም የሚያስቸግር ሰው ነበር አለ ድረዳዋ ከተማ። ምሳሌ እኮ ነው የጠቀመው አለ ንግግሩ ላይ። ከዛ ይሄ ሰው በጣም ሲያስቸግር አንድ ቀን ጠቁሞ እንዲገረፍ ተወሰነበታል፣ እንዲገረፍ። ከዛ ተገርፎ ሁለተኛ አይለምደኝም እስክል ድረስ አይለምደኝም በቃኝ በበቃኝ እስክተው ድረስ ተገርፋል ያ ሰው የድረዳዋ። ስለዚህ አሁን የዛ ሰዓት እንግዲህ ሲባል የነበረው ጁንታ ነው የትግራይ ህዝብ አይደለም። ስለዚህ ጁንታው ገርፎ በበቃኝ እስክተው መገረፍ አለበት አለ ሰው። እኔ ጌታቸው እዛ ስቴጅ ላይ ደረሰ ይመስለኛል። በበቃኝ የዳንኤል ክብረትን ምሳሌ ያመጣሁት በበቃኝ እንትን ያለ ይመስለኛል። በቃ ተገርፍ ሁለተኛ አይለምደኝም ልጅ እንደምለው አላል ገርፈ ገር ዳንኤል ክብረት የተጠቀመው ምሳሌ ሳመጣ ማለት ነው። ሰው ጌታቸው በድሮን እንዴት ሲጠቃ እንትን ያለ ይመስለኛል፣ ፐርሰናሌ ማለት ነው በግል። አብይም በቅርቡ ሲናገር ሰምታችሁ ከሆነ ለቅርቡ ባደረገው ንግግር ላይ በትግራይ ክልል አሁንም ቁጣ ያልወጣላቸው ያልበረደላቸው አንዳንድ አካላት አሉ፣ ጀነራሎች አሉ ብሎ አንዳንድ አካላት አሁንም አሉ ያልወጣላቸው ያልበረደላቸው አሉ ብሎ ሲናገር ነበር በቅርቡ። ስለዚህ እሱ ጌታቸውን እንግዲህ እንደማን ነው በቃ በርዶለታል። እሱ እንደዛ ነው የሚለየው
ዳይኮቶሚ የሚሰራው ማለት ነው በእነሱ ማለት ሶ አሁን ጌታቸው ከፐርሰናል አካሄድ አቋያ አብይን በዛ መንገድ መያዝ የሚችል መስሎት እንትን ያደረገ ይመስለኛል ይሄ እንግዲህ ትክክል ነው ለትግራይ ህዝብ ይጠቅማል አይጠቅም አይጠቅም ጌታቸው እኮ አብይ ጋር የሰራ ሰው ነው አይደል 28 አመት ነው አብሮ የሰሩት እንግዲህ አብሮ እዛ አይቆዩ አይደል ያንንም አብይን ያላወቀ ሰው ማወቅ ያልቻለ አብሮ ይሄን ያልሰርቶ ባህሪውን መገመት ማወቅ ያልቻለ ሰው አሁን በድሮን ከተመታው በኋላ ገባኝ የምል በጦርነቱ በኩል ነው የገባኝ ያቢ ባህሪ እና ከዚህ በኋላ ገብቶኛል መደራደር ይቻላል ከሱ ጋር በመደራደር ውጤታማ ሊሆን ይችላል የምለው ነገር እኔ ይሄ ከየት የመጣ ነው የማይታሰብ ነገር ነው አቤ ማንንም ጋር ድርድር የሚባል ነገር በድርድር የማያምን ፍጡር ነው የሚታወቅ በድርድር የማያምን ፍጡር መሆኑ እየታወቀ በድርድር አሳካል አሁን እኮ ሰርቲፊኬት ሰጥቷል ለምሳሌ ጌታቸው ያለው ምንድነው በድርድር በላቀ ድርድር ፖለቲካ ድርድር የድርጅታችንን የቀደመ ህጋዊ ሰውነት እናስመልሳለን ነው ያለው ነግሮታል እኮ አይታሰብም chapter closed case closed file closed ወደ መዝገብ ተመልሷል ብሏል የህዋት ህጋዊ ሰውነት እንደዛ ነው ያለው አይደል እንደዛ ሆነ ያለው መግለጫ መንግስት ኮሙኒኬሽን ባወጣ በግልጽ እኮ ነግሮታል በምን ድርድር ነው ታዲያ የሚያስመልሰው አቤ መቼም አይመልስለትም ስለምን ጉዳይ ነው ታዲያ የምደራደረው የምደራደረው ነገር የለም የምደራደረው በመደራደር የሚያስከብረው ጥቅም የለም ማለት ነው ምናልባት ወንበሩ አብይ እንዲህ ያማለለ አለው ቆይ እስኪ ነገ ተነጎዲያ የሚቀጥለው ወር እስኪ የሚቀጥለው 3 ወር ውስጥ እንወስናለን እያለ የራሱን ኃይል የራሱን መዋቅር እዛ ክልል ለመዘርጋት ከመጠቀምበት ባሻገር ለክልሉ የሚያመጣው ነገር አይኖርም ምናልባት ወንበሩን ይዘው ይቆያል ጌታቸው እንደተባለው ወንበሩን ይዘው ይቆያል ለግሉ ነው ግን ለህዝቡ አንድም የሚሆነው የሚያመጣው ነገር አይኖርም በያስባለው ምክንያቱም አብይ በእንደኔ የሚያመን ስራ አይደለም ማለት ነው አሁን ለምሳሌ በፕሪቶሪያ ሰላም ስምምነት መሰረት አብይ በአማራና በትግራይ ህዝብ መካከል የፈጠረው መቃቃር መቼም እንዳይበርድ ይፈልጋል ምናልባት ከፓርቲው ባሻገር ለብቻው ለጌታቸው ረዳ ቃል የተገባለት ነገር ሊኖር ይሆን እንደ ህዝብን ባንተ በኩል ይከሳለው የተበላሹት ነገሮችን አስተካክላለው አርማለው ነው እዚህ ከዚህ በኋላ ተቀራርበን መስራት አለብን የሚል ፕሮሚስ ምናልባት ገብቶለት ይሆን ለጌታቸው ረዳ ወይ ሄንግዲን ፎርማሊ ከፕሮሚስ ከገብቶለት ሊሆንም ይችላል ግን የምታመን ፕሮሚስ ነው ወይ የምታመን ፕሮሚስ ነው ወይ እንዲያን ፕሮሚስ ህግ ያልነከሰ ሰነድ ያልነከሰ ምስክር የሌለው ሶስተኛ ወገን የማያውቀው ባቢና በአንድ ግለሰብ ማከል ቃል የተገባ ነገር መቼም አይሆን እንደዛ አይነት አይደለም አብይ እንዲህ አይነት ባህሪ የለው ምናልባት በቃል ደረጃ ተናግሮ ከሆነ ለምሳሌ ብታይ ምን አለ መሰለ እስካሁን ድረስ አሁን አንድ ሲሳይ አገና የሚባል ጋዜጠኛ አለ አይደል የብልጽግና ጋዜጠኛ ሶ ሲሳይ አገና የኢሳት ጋዜጠኛ ሆኖ እኮ አብይ አህመድ እኮ ፓርላማ ላይ ስሙን በማንሳት ነው አይደል የጀርባ አጥንቱን ያማመው ሌላ አይደለም ሌላ ምንም አላደረገለትም እኮ መጀመሪያ ስሙን አንስቶ አሞገሰ እንደ ሲሳይ አገና ያሉ በበት ብቻ አይደል ያሟሞ ሲሳይ ገዛ በኋላ ይታለው ሟሞ በዛች ሙገሳ ማለት ሰርቫይቭ ያደረገችው ማዓዛ ብሩ ናት የሸገር ኤፍኤም ሰርቫይቭ አርጋለች እሷ ሚሊኒየም አዳራሽ አስታውሳለሁ እንደዚሁ እሷን ከሰው መሃል ጠርቶ ሲያሞግስ ነበር ኢንፎርማሊ ማለት ነው በተደጋጋሚ አብይ የሚከተላቸው ስትራቴጂዎች ኢንፎርማሊ ያሞግሳል በኢ መደበኛ መንገድ እክለን ጠይቄ እንዲህ ብሎኝ አባባሎችን ንግግሮችን ላንተ አትሪቢዩት ያደርግ አንተ እንደተናገርክ መፍቴ እንዳመነጨ አድርጎ ላንተ አትሪቢዩት ያደርግ ልክ ትልቅ ቦታ ላይ እንዳስቀመጠህ አድርጎ ማለት ልትጠቀመብህ ሲፈልግ ላ ነገር አይደለም ሶ በዚህ መልክ ምናልባት ለጌታቸው ተናግሮ ከሆነ እኔ አላቅም ግን ይሄ ከሆነ ይሄም ቁጥማ ታይቷል በግሉም ለጌታቸው ማይጠቅም እንዲህ አይነት በኢ መደበኛ መንገድ ምናልባት ስብሰባ መካከል እንደ ጌታቸው ያለ ቆራጥ ሰው ሰላም ለማምጣት እንዳንተ ያለ ወሳኝ ሰው ያስፈልጋል
የምል ነገር ተከሆነና ጌታቸውም አምኖ ከሆነ ይሄ እንትና አይመስለኝም ኢንፎርማል ነው የሚሆነው ስለዚህ አሁን ጌታቸው እየሄደበት ያለው አግባብ እንትን ይመስለኛል እኔ ለትግራይ ህዝብ የሚጠቅም አይመስለኝም ድርጅቱ አብይ ድርጅቱ ፈርሶ ህወሓት የሚባል ነገር ዱቄት ነው ብሏል አይደል ወል ቀደምኮ አሁን አንተ የህወሓት ጉዳይ አበቃ ወይ ዛሬ በመከፋፈሉ ታሪኩ ተዘግቷል ማለት እንችላለን ብለህም ስጠይቅ ነበር ሶት የህወሓት ታሪክ ዱቄት ነው ተብሏል ከእንግዲህ መሰብሰብ አይችልም ተብሏል አሁን እንግዲህ መግለጫም እየወጣበት ነው አይደል ማስጠንቀቂያ እየተሰጠው ነው ለዱቄቱ ማለት ነው ለተበተነው ዱቄት ማስጠንቀቂያ እየተሰጠን አብነት ያለው አለ ተፈራርሟል አግሪመንት ደግሞ እሱ ጋር ተፈራርሟል ስለዚህ ድርጅት ውስጥ የሚያጋጥም መከፋፈል የሐሳብ ልዩነት በብልጽግና ውስጥ ቆይ ለምን እንደ ያገራል አለ እንዴ ሰብስቦ ቆንም ነግራቸው ያሰለጥናቸው አለ እንዴ ሰብስባ ቆ አይደለም አያወያያቸው ሐሳብ አይሰጥም ስልጣና ነው የሚቀበሉት አይደል ስራ አስፈጻሚው ማከላዊ ኮሚቴው ወቴቨርም ባል ፓርላማው የብልጽግና ሰው ህወሓት ውስጥ እንደዚህ መታየቱ አሁን እኔ በሂደት ይሄ ነገር ቅርጽ ያዘ ይመጣል የተፈጠረው ክፍፍል እየተገለጠ ይሄዳል ቀን በቀን እየተገለጠ ይሄዳል ምንድነው ውስጥ ያለው ሪል ሰብስታንስ ጭብጡ ምንድነው ለክፍፍሉ መነሻ የሆነው ጭብጡ ምንድነው የምለው ነገር ህዝቡ እየተረዳ ይመጣል እንዳይመስልን ህዝቡ እየተረዳ ይመጣል ሪል በጣም ተጨባጭ ነገር ይነካታል እንደዚህ ዳብሳታል እቺንካ ሰው ተሸውጃለሁ እንድልክ ታረጋይ ነው ወይ ብሎ ምን አለ በለኝ ወደ እንትን ይዞራል አሁን ወደ አሳሳተ ኃይል ይዞራል አሁን እኔ ምንድነው እዛ ውስጥ ያለው አካላት የቁጥጥር ኮሚሽን የሚባለው እንትን ብሏል ሌላው እንትን ብሏል ማዕከላዊ ኮሚቴ ያ ማዕከላዊ ስብሰባ ቆ መግባት ነው እንትን ማለት ነው ስብሰባ አይካሄድ ያለ የለም እያል እሺ ሲጠራ ለምንድነው አሁን ወረዳዎችና ዞኖች እንዳይገኙ እየተደወለ ማስፈራሪያ የሚሰራው ለምንድነው ታዲያ በግል አቋሜን አልገባም ማለት እኮ መብት ነው ግላዊ መብት ነው ሌሎች እንዳይገቡ ደግሞ አድማ ማስመጣት ማፈን በፕሮፓጋንዳ ማጨናበርና ማስቀረት ሌላ ጉዳይ ነው አሁን እኮ ቀደም ቃላቀባዩ ሲናገር አንዷ ሴት የመጣችው ከደቡባዊ ዞን ለህክምና ነው ሄደው ብላ የህክምና ወረቀት አሳይታ ሸውዳ ነው የገባችው ይሄ ምን ያሳያል ሸውዳ ነው የመጣችው ይሄ እኮ የሚያሳየው ትልቅ አፈና እንደነበረ ማለት ነው ይሄ ዲሞክራሲ መገለጫ አይደለም አትዱ እንዳንዳ አካባቢ አንደኛ አካባቢነትን ያሳያል የኔ አካባቢ እንዳይሄድ ከልክያለሁ ብለስ አካባቢነትን ያሳያል አካባቢ ውስጥ ለመደበቅ መሞከርህን ያሳያል ከዛ መስራትህን ያሳያል አንደኛ ነገር ሙሉ ህዝብ ይሄ ደግሞ ህዝብ ውሳኔ አይደለም የፖለቲካ ፓርቲ አባላት ጉዳይ እንጂ የጠቅላላ የዛ ዞን ህዝብ ጉዳይ ከዛ ጋር የሚገናኝ አይደለም ስለዚህ የኔ አካባቢ ህዝብ እንዳይሄድ ከልክያለሁ ይሄ ምን ያህል ብልሽት እንዳለ እኮ ነው የሚያሳየው ምን ያህል ብልሽት እንደገባ ማለት ነው እዛ ውስጥ ለመደበቅ መሞከር ህዝብ ውስጥ በአካባቢ ውስጥ መደበቅ መሞከር ብዙ ነገሮች አሉ ሶ አሁን ጉባኤው እኮ እንትን ያሰፋል ጉባኤው በብልጽግና ያለውንም ልዩነት በህወሓትና በብልጽግና መካከል ያለውን ልዩነት በጣም ያሰፋዋል አያጠበውም ያሰፋዋል ልዩነቱ ብልጽግናውን አይነህን አላይም ነው የሚለው እነ ዶክተር ደብረጽዮንም ማለት ነው ጠቅላይ ሚኒስትሩ ደውሎ አረባክ ይሄን ጉባኤ አስቁም ብሎታል እነ ደብረጽዮን ደግሞ እኔ በኢጄያ ድርጅት ከሚሟማና በታሪክ ተወቃሽ ከመሆን ጠቅላላ ጉባኤው መጥቶ የራሱን ውሳኔ ይወሰድ እነንም ያንሳይ ድርጅቱን ከፈለገ የሚያደርገው ያድርግ እንጂ እኔ እጅ ላይ የሟማ ሌላ ሐላፍነት የሚወስድ አካል በለለበት እኔ ያየው ዝም አይደለም ለዛ ነው ጠሩት መስለኛል
አሁን ድርጅቱ በብልጽግና መካከል ያለውን እንትን ያሰፋል፣ ልዩነት ያሰፋል። በአመራር መካከል በነገታቸው መካከል ያለውም አሁን ውሳኔ ይወሰናል በጉባኤው አይደል? ውሳኔ እኮ ይጠበቃል። ውሳኔዎች እኮ ይተላለፋሉ። ምክንያቱም ቅድም እኮ የድርጅቱ ቃል አቀባይ ያለው ምንድን ነው? ትላልቅ ውሳኔዎች ይተላለፋሉ። ስለዚህ እነኚህ ከስብሰባ የቀሩ አካላት አሁንም ቢሆን ተመልሰው ገብተው ተመልሰው የሚመጡ ከሆነ በጉባኤ የሚተላለፉ ውሳኔዎችን የሚቀበሉ ከሆነ እንቀበላቸዋለን ነው አይደል የተባለ። ስለዚህ ጉባኤ ውሳኔ ያሳልፋል። አሁን እንደ ጌታቸው የሚቀበሉ መስለኝ፣ ምናልባት ሊቀበሉም ይችላሉ፣ እርግጠኛ አይደለሁም። ግን ነገሩ እንትኑን ያሰፋል። ግን የእነ ጌታቸው ቲም ያለው ሰፖርት ቤዝ ምክንያት ነው። አንተ እኮ እውነት ላይ ቆመ ነው ሰፖርት ቤዝ የሚሰፋው። እውነት ላይ ስትቆም ነው፣ ህግ ላይ ስትቆም ነው፣ ተቋም ላይ ስትቆም ነው፣ መርህ ላይ ስትቆም ነው። ይሄ የተወላገደ ነገር ላይ ከቆምክ ግን አንዴ የተጋለጠ እለት ሁሉ በቃ ይፈርሳል። አንድ መረዘጭ ነው የምትለው። ስለዚህ አሁን እንዲህ አይነት ነገር ነው። አሁን ቅድም የምናነሳቸው ስብሰባዎች አሉ አይደለ? በነጌታቸው ቲም የሚደረጉ የግሎባል ሶሳይቲ ኦፍ ትግራይ ስኮላርስ ነው የሚባለው መሰለኝ የተደረገ ነበረ ስብሰባ ነበር። ወል ይሄ እኮ የምሁራን ስብሰባ ነው። የአንድ ጋቨርንመንት ወይም ሲቪክ አሶሲሽን ኦርጋናይዝ ሊያደርገው የሚችል ጉዳይ ነው። ድርጅቱ ራሱ ሲቪክ አሶሲሽን ነው ስብስቡ። ስለዚህ መሰብሰቡ ችግር የለውም። ታይሚንጉ ነው አራል ከዛ ጋር መሆኑ ነው ችግር የሚመስለው። ለምንድን ነው ያን ለማደብዘዝ ሆነ ተብሎ እኛም ባፓ ሰፖርት አለን የሚል ሜሴጅ ለማስተላለፍ? ይሄ ከሆነ ነው ችግር የሚሆነው እንጂ ስብሰባ መደረጉ ኖርማል አለው። ሁሉ ጊዜም ሊደረግ ይችላል። እንዲያውም እንዲህ አይነት ስብሰባዎች አሁን ብልጽግና በጣም ይፈልጋቸዋል እንዲደረጉ። ትግራይ ክልል ውስጥ የዴሞክራሲ ጥረት አለ፣ የመልቲ ፓርቲ ሲስተም የለም። ስለዚህ ይሄ ነገር መኖር አለበት፣ የሀሳብ ነፃነት በትክክል እየተገለጸ አይደለም፣ መኖር አለበት ብሎ እኮ ብልጽግና ሊያዝ ይችላል። እንዲህ አይነት መድረኮች በስፋት እንዲደረጉ ከዚህ በኋላ በጀት በጅቶ በእነኛ አነቃቂ ንግግር የሚያደርጉ ማህበራትም አሉ አይደል? ብልጽግና የሚያቋቁማቸው ማነቃቂያ ንግግር ስልጠናዎች የሚሰጡ በየክልል እየዞሩ በእነኛ አማካኝነትም እኮ አሁን ወጣቱን በቃ በዚህ ኢንጌጅ ማድረግ ስራ ይሰራል፣ ይጠበቃል። ስለዚህ ይሄ ስብሰባም እንትን አይደለም፣ ይሄ ፖለቲካ ፓርቲ አይደለም፣ በእንትን ጉዳይ የሚወስን አይደለም፣ ማንዴቱም ስላይደለም ማለት ነው። አንዳንድ የክልሉን ችግሮች ሊያነሳ ሊያንጸባርቅ ይችላል፣ ግን ውሳኔ ማሳለፍ አይችልም። ፓርቲ ስላይደለም ማለት ነው። ውሳኔ ማሳለፍ አይችልም፣ ፓርቲ አይደለም። ምክረ ሀሳብ አስተያየት ይሰጥ ይችላል። እንዲህ አይነት ግን ህወሓት እንቅስቃሴ ላይ ተጽዕኖ መፍጠር የሚችልበት አቅም አለው፣ ተጽዕኖ ሊያሳድር ይችላል። በዚሁ ይሄው ስብስብ ማለት እንደ ምሁር፣ እንደ አንድ ክልል ነዋሪ በክልሉ ፖለቲካዊ፣ ኢኮኖሚያዊ፣ ማህበራዊ ጉዳዩ ላይ የራሳቸውን አስተዋጽኦ የራሳቸውን ድርሻ ማበርከት መወጣት ያው ግዴታቸው ነው። ወደው የሚያደርጉት ነገር አይደለም። ይሄ ይጠብቃል፣ ይታወቃል። ግን ከዚያ ውጭ አሁን የነጌታቸው ጎን ተሰልፈው ምናልባት ህወሓትን ከጉዞው ማደናቀፍ፣ ወደኋላ ማስቀረት፣ የሚወስናቸው ውሳኔዎች፣ የሚያስተላልፋቸው ውሳኔዎች ተግባራዊ እንዳይሆኑ ሊያደርግ የሚችልበት ተጽዕኖ ማሳደር የሚችልበት አቅም አለው፣ ጉልበት አለው። አቅሙ እኮ እንትን አይደለም እኮ የፖለቲካ ፓርቲ አይደለም፣ ሲቪክ እንትን ነው። አስተያየቱን መስጠት ይችላል። አስተያየት ሪኮመንዴሽን ሊያስቀምጥ ይችላል። ያን መቀበልና ተግባራዊ ማድረግ የፓርቲዎች ነው፣ የሚመለከታቸው አካላት ጉዳይ ነው። መንግስት ውስጥ ያሉትና ከመንግስት ውጭ ድርጅት ውስጥ ያሉት አካላት ጉዳይ የሚሆነው እነሱ ደግሞ የሰጠው ሪኮመንዴሽን ይመረምራሉ። ምክር ሀሳቡን በደንብ አድርጎ መርምረው ነው የሚቀበሉት ወይም የማይቀበሉት እንጂ ዝም ብሎ አይቀበሉም። ሶ እንትን የለውም ዳይሬክት የህወሓት ጉዳይ የአባላቱ ጉዳይ ነው። አባላቱ የሚወስኑት ውሳኔ ነው የሚገዛ አባላት የሚወስኑት ውሳኔ እንጂ ኢዝዳጋ የተሰጠ እንትንም አይደለም። አያዳምጥም ማለት አይደለም። ያያል፣ ያዳምጣል፣ ይጠቅመማል፣ አይጠቅምም፣ ይመዝናል። ግን የህወሓት ጉዳይ የህወሓት የሚያሳልፋቸው ውሳኔዎች የአባላት ውሳኔ ነው። አባላት ናቸው የህወሓት መዋቅሮች የሚያሳልፉት ውሳኔ ነው ውሳኔ የሚሆነው እና የሚገዛው። ስለዚህ እነሱ እንትን ማድረግ ሪኮመንዴሽናቸው
ኮንሲደር የሚደረጉበት ደረጃ ይኖራል ዲግሪ ይኖራል ከዛ ውጪ ግን ውሳኔ ሆኖ ሊቀርቡ ማይችሉም በያስባለሁ በኔ በኩል ማለት ነው ከዛ ባሻገር ግን እንደው ግዚያዊ ቴክኖሎጂ ነው አሁን ነገሮች የተቀየሩት ምንድነው ይቅርታ ዘመኑ የቴክኖሎጂ ነው ያ ማለት ዲጂ ሰው ሁሉ ጋዜጠኛ ነው ከፕሮፌሰር እስከ ኦልሞስት ትንሽ ክፍል የቆጠረ ሰው ሞባይል ዲጂታል ብቻ እቺ ተች ስክሪን የሆነች ትሁን እንጂ ስማርትፎን ትሁን እንጂ ሁሉም ሰው ጋዜጠኛ ነው በአሁኑ ሰዓት ማለት በእርግጥ ጋዜጠኝነት ኳሊፋይ እንትን አርጓል ማለት አይደለም ግን ግዴታ ይመስለው አለ መጽሐፍ እኮ ግዴታ ይመስለው አለ በየቀኑ መረጃ መጽሐፍ ግዴታ የጣለበት ሁሉ ይመስለው ሰው አለ ካልጻፈ ተከታዮቹ የሚቆጡት የሆነ ነገር የሚመስለው ሰው አለ የማይመስል ነገር ሁሉ የሚጽፍ አለ ሶ አሁን ጊዜው እንትን እስከሆነ ድረስ ሚዲያ በሚዲያ ጫና ማለት ነው እዚህ ጋር መሰበሰብ የምሁሩም ይሁን ሌላውም እንደ አይነት አድራጃቶች በሚዲያ አሁንም የተፈጠረው ነገር እኮ በሚዲያ ይመጣ ማህበራዊ ሚዲያ ማለት በዛ ቁጣ ጫና በዛ ነው መጣ በነገራችን ላይ አብይ አህመድ በጦርነት ወቅት ሚዲያ በከፍት ኖሮ እኔ ዛሬ ማስበው ማለት ነው የሆነ ሐሳብ ይመጣልኝ በዛ ሰዓት ይሄንን ኢንተርኔት ብለቅ ኖሮ ምን አልባ ጦርነት ይሄን ያህል ጊዜ ላይ ፈጅበት ሁሉ ይችል ነበረው ይያልቋስባሉ እንዴዚህ የሚዲያ የሐሰተኛ ሚዲያ ሰራውትን አስተማርቶ በወሬ መበተን ከቻለ በድሮን ያልቻለው በታንክ ያልቻለው በወሬ መበተን ከቻለ ምን አልባ ያነውኑ ይሄን ቢጠቀምስ የምልም እንትን አለ ይሳካለት ይሆን ወይ ዛሬ ላይ እንድትሳካ ሳይ ማለት ነው እንዴዛ ሁሉ አንዳስባሉ ምክንያቱም ስናይ እኮ ነው ያያየን ነበር ሲጀመር ያያየን ነበር እንዴት አገባብ እንዴት ናሬሽን እንዴት እንደሚፈጠር ትርክ ፈጥሮ እንዴት ማንጋ እንደሚያነካኩ እንዴት ወዴት እንደሚወስዱ ከዛ ይሄንን ከታታይ ኮንሲስተንትሊ ማለት ነው እየተቀባበሉ ይሄን የሚያስቀጥሉበት አግባብ የታየ ጉዳይ ነው ሶ በዛ መንገድ እንድልፋል ይችላል ተጽዕኖ ሊፈጥሩ ይችላል በሚዲያ በኩል በማህበራዊ ሚዲያ ጊዜው ዲጂታል እንትን ስለሆነ ህዝብ ላይ ተጽዕኖ ሊፈጥሩ ይችላሉ ነገር ግን የድርጅቱ እንትን የራሱ ውሳኔ ድርጅቱ ደግሞ ለራሱ ይጣቀመኛል ያለውን ነገር ሀቅ ላይ ተመርቶ መሪ ተቋም አስራ ላይ ተመስርቶ እስከወሰነ ድረስ ማንንም የፈለገውን ያህል እንትን ብል ኡነታ በኋላ ከላይ እንደዚህ አባራው ከላይ ላይ ሲጠረግ ከስር የምትወጣው ኡነት ስላለ ያቺ ኡነት ገዢ ትሆናለች እና በዛ ደረጃ ነው እኔ የማያቸው ሁለት ፈልጌ ነው መልካም ያቆብ አመሰግናለሁ ጥንቃቄ መሆን እንዳለበት ያው ሁላችንም እንረዳለን ትግራይ ህዝብ ያለበት ሁኔታ ሁላችንም ግልጽ ነው አሁን ካለበት ዛሬ ላይ ህወሓትን የመደገፍና የመቃወም ጉዳይ እዚህ ጋር ነው ጥንቃቄ መታየት አለበት በጥንቃቄ መነሳት አለበት የምለው ምናልባት ትግራይ ተወላጆችም ዛሬ ላይ ህወሓትን የሚቃወሙ አሉ የሉ ማለት አይደለም ከዚህ በፊትም ሲቃወሙ የነበሩ ፖለቲካ ፓርቲዎችም አሉ ፓርቲው ሳይገቡም እንኳን ስቴቹ ሲቃወሙ የነበሩ አሉ ሁላችንም እናውቀዋለን አሁን ክልሉ ካለበት ህዝቡም ካለበት ወቅታዊ ሁኔታ አንፃር ህወሓትን መደገፍ ሳይሆን እንድደረግ ራሱ የተዋዋለውም ስለሆነ ራሱ የተፈራረመውም ስለሆነ የፌደራሉ መንግስት አስገድዶም ሌሎች ስቴክሆልደሮች የሚባሉትን አውሮፓ አሜሪካ አፍሪካ ህብረት የመሳሰሉትን አቤት በማለት ማስፈጸም የሚችለው እንግዲህ ህወሓት ነው ሌላው አሁን ጌታቸው ባለፈው የተሰበሰበው የዚህ የትግራይ ምሁራን ማህበርም ሌላውም ምናልባት ድጋፍ ሰጪ ሐሳብ ሰጪ ካልሆነ በስተቀር ስምምነቱን በመለከት ተግባሪ አደረገም አላደረገም ብሎ ማስገደድ ጫና ማሳደር የማይሞም ሁላችንም እናውቃለን ነገር ግን ከዚህ አንፃር አሁን ትግራይ ተወላጆች እየተጓዙበት ያለው መንገድ በሁለቱ መካከል ከተፈጠረው አንዝግብ በላይ ህዝቡን ዋጋ ሊያስከፍል አይችልም ወይ ምክንያቱም
ወቅቱ ህወሓትን የመቃወም ጊዜ ነው ብዬ አላምንም። እኔ በግሌ የሚያምነው እንደዛ ነው። አሁን ዓለም አቀፍ ስምምነቱ አለ፣ ህጉ አለ። ያ እንዴት ነው ተግባራዊ ማድረግ የሚችለው የሚቻለው? ህወሓት ለዚህ ምን አይነት ሚና መጫወት አለበት የሚለው በጥንቃቄ ታይቶ ህወሓት እንዲገፋበት ፌደራል መንግስት ላይ ጫና እንዲያሳድር አቅም ወደ መሆን ጉልበት ወደ መሆን መሸጋገር የሚገባበት ጊዜ ላይ ያለ ነው ያሉትም እንደ ህዝብ። ነገር ግን ሁለቱ ጎራ ተከፍሎ ነው የትግራይ ተወላጆችም ምሁራን ፖለቲከኞችም ሀሳብ ሲዘነዝሩ የምናያቸው። ይሄ ምናልባት ህዝብን በጦርነቱ ከደረሰው አደጋ በላይ በጦርነቱ ካጋጠመው ክሳራ በላይ ክሳራ አያጋጥምም ወይ? ይህን የትግራይ ተወላጆች በጥንቃቄ ማየት መመልከት አለን። ይህን ጉዳይ እንዲታየዋለው እንዲ የተባለው ትክክል ነው። አሁን ያለውን ሁኔታ በጥንቃቄ ማየት ያስፈልጋል። እንዳጠቃላይ ማለት እንዲህ አይነት ነገር ሲፈጸም ፓርቲው ታሪክ የመጀመሪያው እንዳልሆነ በተደጋጋሚ በሰራ ነው ፕሮግራም ላይ አይተናል። እንደዚህ አይነት የሀሳብ ልዩነቶች የሚደነቁ ናቸው፣ የሚበረታቱ ሆነው ነገር ግን የድርጅቱን ህልውና እስከ ማሳጣት ግን መሄድ የለባቸውም የሚለው ታሳቢ መደረግ አለበት። ስለዚህ በህወሓት ጉዳይ ላይ ህዝቡ ምናልባትም ከአመራሩ የተሻለ እውቀት ወይም ደግሞ ወገንተኝነት አለው ብዬ አስባለሁ። ምክንያቱም ቅድም እንደጠቀስኩት ነው፣ ብዙ ዋጋ የከፈለበት ድርጅት ነው እና ስለዚህ ሄዶ ድርጅቱ አባላት እና ደጋፊዎች የተሻለውን የሚባለውን ውሳኔ ይወስናሉ በየደረጃው ብዬ አስባለሁ፣ ከፋ ነገር እንኳን ቢመጣ። ነገር ግን አሁን እነዚህን ነገሮች ለማለት የሚያስደፍሩን አትሊስት የድርጅቱ ጉባኤው ያሳልፋቸው ውሳኔዎች መታወቅ ይኖርባቸዋል። ያው ጥሪ ያስተላለፍላቸው አካላት አሉ። በእርግጥ የሲቪክ ባለሙያዎች ወይም ደግሞ የሲቪክ ማህበራት ስብሰባ ቢሆንም በሲቪክ ማህበራት ተዘጋጀ የምሁራን ስብሰባ ቢሆንም ያው ኢንቴንሽኑ የተሻለ ነገር መገንባት ነው። ከብዙ ካለው ሲቹዌሽን ያለውን ሲቹዌሽን መቀየር ነው። ስለዚህ እዚህ ላይ ምክር ሀሳቦች ይነሳሉ። ምን አይነት አቅጣጫ ቢከተሉ፣ ምን አይነት ቢሆን፣ ዞሮ ዞሮ የማህበረሰቡን የህዝቡን ተጠቃሚነት ኑሮ ማሻሻል ትኩረት ያደረገ ነው። እዛ ላይ ያው የሀይል አሰላለፎች እንዳሉ ያሳያል። ሆን ተብሎ እንደተዘጋጁም ያሳያል። የሀይል አሰላለፉ ማን ከማን ጋር ናቸው ምክር ሀሳብ የሚለዋወጡት የሚለውን ያሳያል። በእርግጥ ጀነራል ጻድቃን የህወሓት አባል ባይሆኑም ከ1992-93 ጊዜ አንስቶ የፓርቲው አባል አይደሉም። እሳቸው በዛ ጊዜ የተሸኙ አባል ናቸው። አንዱ እንግዲህ በዚህኛው ጉባኤ ሳይደረግ በየትኛው ውሳኔ የፓርቲው አባል እንደሆኑ ድጋሚ ተነስቶላቸው የፓርቲው አባል ሆኖ ነበረው ያለውን የሚለውን ተጨማሪ ማጣራት ፈልግም። እንግዲህ እኔ እስከማውቀው ድረስ እሳቸው የድርጅቱ ፓርቲ አባል አይደሉም። እንግዲህ ከዚህኛው ሀይል ጋር ያላቸው የተሻለ ቅርበትና መግባባት ምን ያለው የሚለውን በዛስ ወቅት ለምን ተዘጋጀ፣ ምን አይነት ምክር ሀሳብ ይነሳበታል ወይም ተነስቶበታል የሚለውን ማሰብ ይቻላል። ነገር ግን እንደ አጠቃላይ ህዝቡን ለተጨማሪ ቀውስ የመዳረግ አቅሙ የተፈጠረው ነገር ቀላል አይደለም፣ ወይም ደግሞ ይህ ደግሞ ህዝቡን አመለካከትና ሀሳብ በሁለት የመክፈል እድሉ ሰፊ ነው። በድርጅቱ ጥላ ስር የተሰበሰበውንም አባላት በዛ ደረጃ እንትን ማለት አቅሙ ቀላል አይደለም። አንዳንድ አሁን የሚታዩ አካሄዶችም የተወካዮቻቸውን ያላኩ ዞኖች ምናምን አንዳንድ ውስጥ ተወካዮቻቸውን ካላኩ ዞን ውስጥ አንዳንድ ታዛቢዎችን የላኩ ወረዳዎች፣ ዞኖች እንዳሉ ይታወቃል።
እነዛን ደግሞ ጉባኤው በታዛቢነት ብቻ አይደለም የተቀበላቸው የጉባኤው ተወካይ የወረዳው ተወካይ የቀጥታ የጉባኤው ተሳታፊ ያደረገበት ሂደት አለ። የራሱ ራሱን የቻለ ሌላ ጉዳይ ነው እና አሉ አካላት አሁን ትክክል ያልጠሩ ነገሮች አሉ። ጉባኤውስ ምን ያህል ይህን ችግር የማጥራት አቅም አለው የሚለው ራሱ ገና ከሚወስናቸው ውሳኔዎች በኋላ የሚታይ ይሆናል እና ከሌሎች ይህም ደግሞ ኃይል በቀጣይ ከሚወስዳቸው እርምጃዎች አኳያ ተነስቶ የሚወሰኑ ይሆናሉ የሚል ግምትና ምልከተና ያለን። ግን እንደ አጠቃላይ የክልሉ ህዝብ ላይም ሆነ የፖለቲካ ድርጅቱ ላይ ህዝቡ ላይ ጫና ማሳደሩ አይቀርም። ተጨማሪ አደጋ ስጋቶችን ብቻ ሳይሆን አደጋዎችን የመጋረጥ ኃይሉ ቀላል ይሆናል የሚል ነገር የለኝም። በድርጅቱም ላይም በተመሳሳይ ችግር ወይም አደጋ አይፈጥርም የሚል እምነት የለኝም። በዚህ መልኩ ነው የማየው። ለዚህ ህብረተሰቡ የውጭም ያለ ውስጥም ያለ በተረጋጋ መልኩ ጉዳዩን አይቶ ከመቼም ጊዜ በላይ በድርጅቱ ላይ ያለው ጠንካራ እምነት ይታወቃል። ህዝቡ በዛ አይነት መልኩ የውሳኔው ባለቤት እንደሚሆን አስባለሁ። የከፋ ነገር ቢመጣ ስምምነት በተመለከተ ሌሎች ድጋሚ አማራጮችን መሄድ ይጠበቅበታል በህወሓት በኩል። ይሄ ባለፈውም በተለያዩ ፕሮግራሞች ላይ ያነሳ ነው ነው። ሌላም በውጭም ያለው በውስጥም ያለው ደጋፊ ይህንን አምፕሊፋይ ማድረግ እና የህዝቡን ተጠቃሚነት ዞሮ ዞሮ እና የስምምነቱን ተፈጻሚነት እንዲኖረው መጠየቅ መቻል ቻሌንጅ ማድረግ ይኖርበታል የሚል እምነት አለኝ። ከዛ በዘለለ ግን የክልሉ ማህበረሰብ ላይ አሁንም ተጨማሪ የሆነ የሰብአዊ ቀውስ አደጋዎችን የሚያስከትልበት ሂደት ቀላል አይሆንም የሚል እምነት ነው ያለኝ። አመሰግናለሁ። መልካም ወንድማገኝ፣ አመሰግናለሁ። ያዕቆብ፣ በዚህ ጉዳይ የምትጨምረው ሀሳብ አለ? ከዚያም የዕለቱን ፕሮግራም እናጠቃላለን። ብዙ የምጨምረው ነገር የለም። ያው መሰረታዊ ነገር አሁን በጣም ወሳኝ ሰዓት ስለሆነ በጣም ወሳኝ ሰዓት ነው፣ ለህዝቡ ከባድም ሰዓት ነው። ስለዚህ ከግራም ከቀኝም የሚባሉ ነገሮችን እንዲያው ወዲያው እንትን ከመያዝ ከአንዱ ከመወገድ ሀሳቡን መመርመር ያስፈልጋል። አርቆ ማየት የሚያስፈልግበት ሰዓት ላይ ነው ያለው እንጂ በችኮላ አቋም ተይዞ ነገሮችን ማጋጋል ዳርዳር ይዞ ማለት ነው። እንደ ህዝብ ነው። አባላቱ ሌላ ጉዳይ ናቸው። የድርጅቱ ህዝብ ስክነት የሚያስፈልግበት ደረጃ ላይ ነው ያለው። ምክንያቱም መሀል ላይ ተሰልፎ የሚንቀሳቀስ የብልጽግናው የሚዲያ ሰራዊት ቀላል አይደለም፣ ቁጥሩ ቀላል አይደለም። ሆነ ተብሎ በሚሊዮኖች በመቶ ሚሊዮኖች ገንዘብ ተመድቦ እየተሰራ ያለ ስራ ስለሆነ ማለት ነው። ሆነ ተብሎ እየተሰራ በሁለቱም ማሊያ እየተጫወተ እርስ በርስ እያገጫጨ ከመሀል እየሳቀ የሚወድ። ስለዚህ ይሄንን ማወቅ ያስፈልጋል። በተለይ ማህበራዊ ሚዲያ አጠቃቀም አካባቢ ነው የሚታየው ነገር። ሁሉ ጊዜ ችግር የመጣው ከዛ ስለሆነ ያው መጽሐፍ ግዴታ ስላይደለ አስተያየት መስጠትም ግዴታ ስላይደለ ሁሉም ሰው እኩል ነገሮችን ስለማይረዳ እኩልም መልእክት ቀርጾ ፖስት ማድረግ ወይም መጽሐፍ ስለማይችል ከዚህ አጠቃቀም አኳያ ራሱ ራስን ማየት መፈተሽ የሚያስፈልግበት ሁኔታ ሁሉ ወይ ደግሞ ኮመንት ከታች ብዙ እንትን ማግኘት ብቻ አለ አይደለ? ብዙ ተከታይ ብዙ ሰው እንትን ብሎታል የሚባል በሚል ብቻ እንትን መባል ያለበት አይመስለኝም። እና እነኚህን ነገሮች ጥንቃቄ ካልተደረገ አሁንም የተለያዩ ሀሳቦች ወደ ህዝብ እየገቡ የማለያየት ስራው እንትን ያደርጋሉ። እና ስክነት የሚያስፈልግበት ከባድ ሰዓት ስለሆነ እኔ ያለኝ ሀሳብ ሁሉም ወደ ማስተዋል ወደ ስክነት እንዲመለስ የሚል አስተያየት ነው ያለኝ። ይህንን ይመስላል በአጠቃላይ ያለኝ ነገር። መልካም አመሰግናለሁ ያዕቆብና ወንድማገኝ። እንግዲህ የዛሬውን ኦርቢት ልዩ ዝግጅታችንን በዚህ እንቋጫለን። የተወደዳችሁና የተከበራችሁ ተመልካቾቻችን ሀሳብ አስተያየት እየሰጣችሁ ከኛ ጋር ስለቆያችሁ ከልብ እናመሰግናለን። ዘወትር መርጣችሁ ወዳችሁ ስለምትከታተሉም እንዲሁም ምስጋናችን ይድረሳችሁ።
ቻናላችንን ሰብስክራይብ ላይክ ሼር አድርጉ ሐሳብ አስተያየት ጥያቄነት ቆም ካላችሁ በውስጥ መስመር በአስተያየት መስጫ ሳጥን አድርሱን እንዲሁም ቋሚ አባል በመሆን በሱፐር ቻት በሱፐር ስቲከርና በሱፐር ታንክስ በከጎናችን መቆም እንደምትችሉ ልታበረታቱን እንደምትችሉ ገጣሚ ለናሳውቃችሁ እንወዳለን። የዛሬው ዝግጅት በአጠቃላይ በዚህ እንቋጫለን። በመቀጠል እንግዲህ የኦርቢት ዘገባ፣ ኦርቢት ዜና፣ ኦርቢት እንግዳ፣ ኦርቢት ልዩና ኦርቢት እለታዊ ዝግጅቶቻችን ወደ እናንተ የሚደርሱ ይሆናል። ሁላችሁም እንድትከታተሉ በአክብሮት ነው እንጋብዛችሁ። ለዛሬው ቤታችሁ ሁላችሁንም ከልብ እናመሰግናለን። በያላችሁበት ለሁላችሁም ሰላም ይብዛ።